ሰላም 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 የተከበራችሁ ውድ አድማጮቻችን እንኳን አደረሳችሁ ለ2015 አዲስ አመት ዛሬ መስከረም 2 ለተሰኞ የይመለከተኛል የመጀመሪያው ፕሮግራም ውድ አድማጮቻችን ውድ ኢትዮጵያውያን እንኳን ለ2015 አዲስ አመት በሰላም በጤና አደረሰን እንላለን ይመለከተኛል ኢትዮጵያ እንግዲህ ወደዚህ አዲስ አመት ዛሬ ሁለተኛ ቀን ጀምረናል በዚህ አዲስ አመት ላይ ተስፋ አለን ሁላችንም ብንጠያየቅ ተስፋ እንዳለን አዲስ ነገር እንደሚመጣ ተስፋ አድርገናል በብዙ ነገር አቀደናልም ብዙ አላማም አስቀምጠናል ተስፈኞች ሆነናል በርግጥም ያስፈልጋል ተስፋ ለሰው ልጅ ህይወት እጅግ ቁልፉ ነገር ነው ምን ይላሉ አጥኚዎች ሰው ለተወሰነ ደቂቃ ለተወሰነ ሰከንዶች ያለ አየር ይቆያል ለተወሰነ ቀናት ያለ ውሃ ይቆያል ለተወሰነ ጊዜ ያለ ምግብ ይቆያል ያለ ተስፋ ግን ለሰከንዶች መቆየት አይችልም ስለዚህ ተስፋ አንዱ የህይወታችን ትልቅ አካል ነው ስለዚህ ዛሬ አዲስ ተስፋ ስለ ተስፋ ነው የምናወራው ከዛ በፊት ግን የሁሌ ጊዜ መልእክታችን እንደምንለው በእኛ ሊደረግ ማንፈልገውን በሌሎች አናድርግ ለኛ ሊደረግ ምንፈልገው ለሌሎች እናድርግ ይሄን ስንል እኛ መራብ አንፈልግም ሌሎች እንዲራቡ አናድርግ እኛ መሰደድ አንፈልግም ሌሎች እንዲሰደዱ አናድርግ እኛ ያልሆነ ማለት መታለል መሰረቅ አንፈልግም ሌሎችን አናታል አንሰርቅ አንስረቅ እኛ ጥሩ አገልግሎት ማግኘት እንፈልጋለን አንድ ቢሮ ሄደን አንድ አገልግሎት ቦታ ሄደን ተስተናግደን በጥሩ ሁኔታ ፈገግታ ውስጥ የተሞላበትን መስተንግዶ እንፈልጋለን ስለዚህ ለኛ ሊደረግ የምንፈልገው ለሌሎች እናድርግ በየትኛውም በተሰማራን በዘርፍ ውስጥ እኛ አላግባብ እንድንነቀፍ አላግባብ እንድንተጽኖ እንዲደርስብን ውድቀት እንዲደርስብን አንፈልግም ስለዚህ በሌሎች ላይ ውድቀትን በሌሎች ላይ ተጽኖን አንፍጠር በተሰማራን በዘርፍ ሁሉ ለኛ ሊደረግ የምንፈልገውን ለሌሎች እናድርግ ይሄ ሲሆን የሰላሙ ትልቁ ቁልፉ ምንጩ እዚህ ጋር ነው ስለዚህ ሁልጊዜ የምንላችሁ ለዚህ ነው መንፈሳዊ ሴታችንን እንጠብቅ መንፈሳዊ ሴታችንን እንጠብቅ ስንል ፈጣሪን የመፍራትን መፈጣሪን መፍራትን ጀምር የልቦና ሰዎች እንሆን ባይመሯችን ብቻ ከስሜታዊ ወተን ልቦናችን እናዳምጥ ልቦናችን ደግሞ ፈጣሪ ነፍስ ደግሞ የምትፈልገው የፈጣሪን እርካታ ነው ከፈጣሪ ዘንድ የምታገኘው ነው ያንን ደግሞ ማድረግ ምን ጀምረው ፈጣሪ እንዳለ አምነን በፈጣሪ ፍርሃት ውስጥ ሆነን سنሄድ ወይም ባላ ፍርሃት ውስጥ በእግዚአብሔር ፍርሃት ውስጥ ካለን ያን ለሰው እንኳን መልካም መሆን እንችላለን ሁሌም እንላለን ስለዚህ በእኛ ሊደረግ ማንፈልገውን በሌሎች አናድርግ ለኛ ሊደረግ የምንፈልገውን ለሌሎች እናድርግ እኛ መራብ አንፈልግም አይደል የተራቡትን ስናይ አንለፋቸው እኛ መታረዝ አንፈልግም አይደል የታረዙ የተራቆቱትን ስናይ ያለንን በማካፈል እናድርግ የህሊናን እርካታ እናገኛለን በሚቀጥለው ዓለም በፈጣሪም ዘንድ ዋጋ አለን እንላለን በማድመጥ ላይ ያላችሁት ከአዋሽ 97.7 FM ይመለከተኛል ኢትዮጵያ ከሰኞ እስከ ሐሙስ ያለ ፕሮግራማችን ነው በቴክኒኩ አለኝ ቢት ይቅርታ አብርሃም ሰብስቤ በዝግጅት ሁኔታ ምራት ካሳሁን ዛሬ እንኳን አደረሳችሁ ማለትም ትችላላችሁ ውድ አድማጮቻችን እንግዲህ ቀደም እንዳልኳችሁ ዛሬ ስለ ተስፋ ነው የምናወራው በተጨማሪም እንኳን አደረሳችሁ ማለት የምትፈልጉት ዘመድ ወገን ካላችሁ ቤተሰብ ካላችሁ መስመሩ ክፍት ነው በ0115543316 እንደዚሁም 5543319 ላይ በመደወል የእንኳን አደረሳችሁ መልእክትን ማድረስ ትችላላችሁ የዛሬውን ሐሳባችንን ሳነሳ ስለ ተስፋ ነው የምናነሳው ተስፋ እንግዲህ በሰው ህይወት ውስጥ ትልቅ ቁልፍ ያለው ነገር ነው እንዳልኳችሁ ብዙ ጥናቶችም እንደሚናገሩት ብዙ የስነ ዘርፉ ባለሙያዎችም እንደሚናገሩት ሰው ተስፋ ካጣ ለሰከንዶች መኖር አይችልም ራሱን ያጠፋል ለዛ እኮ ነው አይደል ተስፋ ሲያጣ ነው ሰው ራሱንም ያጠፋው ነገር ጭልም ሲልበት ነው ራሱን ማጥፋት በራሱ ላይ እንኳን እንደ ሰው ራሱን የሚወድ ፍጥረት የለም በጣም ሰው ራሱን ይወዳል ራሱን የሚወድ ሰው ግን ተስፋ ያጣቀን ግን ያ የሚወደውን ራሱን እንኳን ያጠፋል ለምን ተስፋ ያጣቀን ነው ስለዚህ ተስፋ ምንድን ነው ተስፋንስ እንዴት እንይዛለን የሚለውን ሐሳብ እናንሳ ተስፋ የህይወታችን አንዱ ክፍል ነው ተስፋ ምናደርገው ለነገ ህይወታችን የተሻለ ሰዎች እንሆና አሁን ካለንበት አቅም ነገ አዲስ ነገር ማድረግ እንችላለን ወደ አዲስ ምዕራፍ መሻገር አለብን ብለን እናስባለን አንድ ተማሪ ይማራል ትምህርቱን ሲጨርስ ስራ ወደ ስራ ይሰማራል ስራ ሲሰማራ የሚያስበው ነገር አለ ያስተማሩኝን ቤተሰቦች መርዳት አለብኝ አዲስ ህይወት መጀመር አለብኝ እኔም ቤተሰብ መስርቼ የራሴን ኑሮ መኖር አለብኝ ብሎ በማለት ተስፋን አድርጎ ነው የሚሰራው ማናችንም ተስፋ አለን
ወደፊት እቅድ አለን። የቅዳችን መሰረቱ ተስፋ ስለምናደርግ ነው። በህይወት እንኖራለን ብለንም ስለምናምንም ነው። ተስፋ አድርገንም ነው። ታዲያ ተስፋ ግን እንዲሁ በባዶ ይመጣል ወይ ብለን ካሰብን ተስፋ ብዙ ነገሮች ይፈልጋሉ። በርግጥ ባለፈው ቋግሜ ላይ እንዳነሳንላችሁ ከዛም በፊት በፕሮግራማችን እንዳነሳን በጎነት፣ ታማኝነት፣ ትዕግስት እነዚህ ከተስፋ ጋር ተያያዥነት ያላቸው ናቸው። ባዶ ተስፋ ምኞት ነው የሚሆነው። ምን ማንሰራ ከሆነ ለተስፋችን መሳካት የኛ መስራት ያስፈልጋል። ስንሰራ ደግሞ በበጎነት መሆን አለበት። በጎነትን ልናመጣ የምንችለው ደግሞ ታማኝ ስንሆን ነው፣ እምነት ያለን ሰዎች ስንሆን ነው። በራሳችን ላይ መጀመሪያ በራሳችን ላይ ማድረግ ስለምናወጣቸው እቅዶች ማሰብ አለብን። የምናወጣቸውን እቅዶች ማድረግ እችላለሁ ወይ፣ ይሄ አቅም አለኝ ወይ፣ በዚህና በዚህ ማሳካት እችላለሁ የሚል እምነት በራሳችን መፍጠር ያስፈልገናል። ያም ማለት በራስ መተማመን ያስፈልገናል። በራስ መተማመን እንዳለ ሆኖ ደግሞ ከምንም በላይ ደግሞ ፈጣሪ ይረዳናል፣ ይረዳኛል ብለን ማሰብም ማመንም ያስፈልገናል። ለምን በየዕለቱ ህይወታችን ውስጥ የፈጣሪ እርዳታ ከሌለበት ማናችንም ብንሆን ይቅርታ አድማጮች፣ የፈጣሪ እርዳታ ስላለበት ነው ወጥተን የምንገባው። ስለዚህ መጀመሪያ በፈጣሪ ላይ ያለን መንፈሳዊ እሴታችንን ወደን አይደለም የምንናገረው። የሰው መንፈሳዊ እሴቱ የተስተካከለ ቀን በራሱ ላይ ያለውን መተማመን፣ የራሱንም አቅም ማወቅ ይችላል። ለራሱ የራሱንም አቅም ሲያውቅ ምን ማድረግ እንደሚችል፣ ምን አለማድረግ እንደሚችል መረዳት ሲጀምር ማድረግ በሚችለው ነገር ላይ በተሰጠው ህሊና፣ በተሰጠው ልቦና አቅዶ አስቦ መስራት ይጀምራል ማለት ነው። ያንን ሲሰራ በረከትም ጭምር ነው የሚሆነው። ታዲያ ከዚህ መስመር እኮ ስለወጣን ነው ሌብነቱ፣ ባንዳነቱ፣ ብዙ መሸቃቀጡ፣ በሰው ላይ መጨከኑ የሚመጣው ፈጣሪን መፍራት፣ መንፈሳዊ እሴትን መጣል፣ በአቋራጭ መክበር። ይሄ ተስፋ አይደለም፣ ይሄ ምኞት ነው። ምን የማድረግ በአቋራጭ ሄደን በእንደዚህ መንገድ የሄዱ ሰዎችን የምታውቁ ከሆነ ይኋቸው ሰላም የላቸው። ባለፈውም ስለ ሰላም ስናወራ ሰላም ሊኖረን የሚገባው መጀመሪያ ከራሳችን ጋር ስንታረቅ ነው። ከራሳችን ጋር የምንታረቀው ከፈጣሪ ጋር ስንታረቅ ነው። ከፈጣሪ ጋር ደግሞ የምንታረቀው መንፈሳዊ እሴታችንን ስናጎለብት ነው። የመንፈሳዊ እሴቶቻችን መገለጫዎች ደግሞ ታማኝነት፣ በጎነትን፣ ትዕግስት፣ ለሌሎች መካፈልን፣ ይሄ እዝነት፣ ስብር ማለት መረጋጋት፣ እነዚህ ነገሮች በህይወታችን መከሰት መቻል አለባቸው፣ መተግበር መቻል አለብን። እነዚህን ስናደርግ ህይወታችን ምን ትቀጥላለች ማለት ነው? የመኖር ተስፋችን ይለመልማል ማለት ነው። ያ ተስፋችን፣ የኛ የመኖር ተስፋ ደግሞ ለሌሎችም የመኖር ተስፋ ይሆናል። አለበለዚያ የእኛ መኖር ለሌሎች አለመኖር ምክንያት ከሆነ እሱ ተስፋ አይደለም። እሱ ኢጎይስት፣ ይሄ ሰልፊሽነት፣ አውሬነት ነው። አውሬነት ማለት አንዱን በመብላትና በማጥፋት እሱ የእሱን የህይወት መቀጠልን ነው የሚያራምደው። ያ ደግሞ ብዙ ርቀት አይሄድም እና አይታችሁ ከሆነ በጣም ራሳቸውን የሚወዱ በጣም ሰልፊሽ ስንሆን፣ ለራሳችን ብቻ ስግብግብ ስንሆን ሰላም የለንም። ተቅበዝባዦች ነን፣ ድንግጦች ነን፣ የተረጋጋን አንሆንም። ለምን ስንል መስመሩ ትክክል ስላልሆነ ነው። የምንሄድበት መስመር ትክክል ስላልሆነ አብዛኛው መሬት ላይ ያሉት የችግሮቹ ምክንያቶች ወደ ፖለቲካ ይዘት ቀለም እንቀባቸው፣ ወደ ኢኮኖሚ የምንቀባቸው ብዙ ቀለማት ብናደርጋቸውም ግን ምንጩ ስናመጣ ትክክለኛውን መስመር አለመከተላችን ነው ልትሉኝ ትችላላችሁ። እዚህ ዓለም ላይ እየኖርክ እንዴት ነው ልትሉ ሊባል እንዴት ነው ትክክለኛው መንገድ መሄድ የምንችለው የሚል ጥያቄ ሊነሳ ይችላል። እሺ፣ እና ግን ማድረግንም ደግሞ እንችላለን። አድማጭ አለኝ። ሄሎ አድማጫችን። አቤት። ሄሎ። አቤት አቤት። አለን አለን። ሰላም ነው? ሰላም ነው። እንዴት አደራችሁ? እግዚአብሔር ይመስገን ሰላም ነን። ዘነበች ጥላውን እባላለሁ ከካራ ቆሬቶ እንደምንም። እሺ እሺ፣ ምን እንስማ? አብዱ የለም እንዴ ዛሬ? መሐመድ ዛሬ የለም። ትላንት ማታም ትላንትና ማታም ስለገባ ሰሞኑን ስራ ላይ ስለነበረ ዛሬ እረፍት ላይ ነው። እሺ፣ በቃ በጣም አመሰግናለሁ። ጥሩ ሚዲያ ነው። የህዝቡን ቁስል እየቆሰቆሰ እንዴት ልበል፣ በቃ ሁሉን የህዝቡን ነገር የሚያውቅ ስለሆነ ጥሩ ሚዲያ ነው። ይቀጥል። እናመሰግናለን። እንኳን አደረሳችሁ እንላለን። እንኳን አብሮ አደረሰን ትዬ ዘነበች፣ በጣም እናመሰግናለን። እንደ ይመለከተኛል ኢትዮጵያ ከልብ ያመሰግኖታል። መልካም አዲስ አመት።
እሺ ለሁላችሁ ለእናንተ ጣቢያ ሰራተኛ ጠቅላላ ለቤተሰቦቼ። እሺ እሺ ከልብ እናመሰግናለን። አድርሰናል አድማጫል። እሺ ይሄንን ነው ማለት እዚህ ዓለም ላይ ኖረ እንዴት ልትሉ የምትችሉበትን ሐሳብ ልታነሱ ትችላላችሁ? አይደለም ትክክለኛ ዓለም የምትረበሽ ዓለምም የተረበሸችው ይሄ መንፈሳዊ እሴት መዛባት፣ መንፈሳዊ ነገር መዛባት፣ ስለኔ ለሌሎች ዓለም ኖር እኔ ብቻ ልኑር የሚለው ነገር ነው ዓለምን እጅግ ያስረበሻትም። ዓለምንም የጦርነቶች የግጭቶች ማለት ግጭቶች ምን ጊዜም በሰው ህይወት ውስጥ ይከሰታሉ። ጦርነቶች ታላላቅ ግጭት ጥፋቶች የሚሆኑት ከመንፈሳዊ እሴትን ወይ ደግሞ ይሄ ሰዋዊነትን ከዛ ውስጥ ይወጣን ጊዜ ነው። እኔ ብቻ ልኑር እኔና እኔ ነኝ የምንለው ሐሳብ ነው። ስለዚህ ይሄ ደግሞ ተስፈኛ ነው ማለት አንችልም። እሱ ሁል ጊዜ የሚያስበው እሱና እሱን ብቻ ማኖር ነው። ታዲያ እኛ እንዴት ነው ተስፈኛ ልንሆን የምንችለው የሚለውን ሐሳብ ስናመጣ ተስፈኛ ለመሆን እንዳልኳችሁ መጀመሪያ ራሳችን ላይ ታማኝ መሆን መቻል አለብን። እምነት ማንም ሰው ባያምነን እንኳን ለስራችን ለምሳሌ ወደ ስራችን የምንሄድበትን የሰዓታችንን አጋጣሚዎች ሁኔታዎች ካልከለከሉን በስተቀር በታማኝነት የስራ ሰዓታችን ላይ መድረስ፣ ስራ ሰዓታችን ላይ አለቃችን መጣ አልመጣ ሳይሆን ስራችንን በታማኝነት መስራት፣ የተሰጠንን የስራ ኃላፊነት በጥንቃቄ በማስተዋል አድርገን ማከናወን፣ ቀጥለን ደግሞ ለሚመጡ ለምናገለግላቸው ለእኛ ከስተመር ወይም ደግሞ ተገልጋዮች ለሆኑት ደግሞ በበጎነት ማስተናገድ። አንዳንዴ የሚመጡ ተገልጋዮች የተበሳጩ እኛን ሊያበሳጩ በብዙ ስሜት ውስጥ ሆኖ ሊመጡ ይችላሉ። በትዕግስት እነሱን ማስተናገድ። እነዚህን እያደረግን ስንመጣ ነገ ምን ይኖረናል ማለት ነው? ካለንበት ቦታ የተሻለን ቦታ የተሻለን አገልግሎት የተሻለን ስፍራ የማግኘት ተስፋን አድርገን ስንሰራ ፈጣሪም ይረዳናል ማለት ነው። በንግዳችንም ላይ ንግዳችንም ስንነግድ ለምሳሌ ቀኑ ያለፈበትን ምርት አስተካክለን የምንሸጥ ከሆነ እኛ ምንድነን ማለት ነው በጣም ራሳችን ወዳዶች ነን። ምክንያቱም ያ የምንሸጠው ምርት ሰው ላይ ጉዳት ያደርሳል። ለዛም ነው ሁልጊዜ ይመለከተኛል ኢትዮጵያ እንደ ፕሮግራም ወይም ደግሞ እንደ አንድ የማህበረሰብ አካል በእናንተ ሊደረግ የማትፈልጉትን በሌሎች ላይ አታድርጉ የምንለው። ምክንያቱም የተበላሸ ምርት ማናችን አንፈልግም መግዛት። እኛ የማንፈልገው ለሌሎች መሸጥ እሱ ራሱ ምንድ ማለት ነው? ነውር ነው። ስለዚህ ተስፈኞች ስንሆን ግን ምን እንሆናለን ማለት ነው? ታማኞች እንሆናለን ማለት ነው። ታማኞች ስንሆን በጎ ማድረግ እንችላለን። በበጎነት ውስጥ በጎች ስንሆን ደግሞ ትዕግስተኞች እንሆናለን። በአንድ ጊዜ ሳይሆን በሂደት ውስጥ መክበር፣ በሂደት ውስጥ መሻሻልን፣ በሂደት ውስጥ ማትረፍን እናውቃለን። ስለዛ የተበላሸ ምርትን አናቀርብም ማለት ነው። ለምን? ታማኞች ነና። ሌላኛው ፈጣሪም ደግሞ ያየናል። ብዙዎቻችን እኮ መስተካከል ካለበት የኛ ሀገር የሃይማኖት አስተሳሰብ ወይም ደግሞ መንፈሳዊ እሴታችን በጣም መስተካከል ካለበት ከአስመሳይነት ፓርት ወጥተን ወደ ትክክለኛው ሰውነት መምጣት መቻል አለብን ነው። በዚህ በ2015 ይህንን ልናደርግ ይገባል። ዝም ብለን አሁን 2015 ላይ ከግጭት ከምናምን ከጦርነት ወጥተን ሳይሆን ለጦርነት ግብአት የሚሆኑትን ራስ ወዳድነትን፣ ማታለልን፣ ሌብነትን፣ ባንዳነትን በየዕለት ህይወታችን ውስጥ ልንጸየፋቸው የሚገቡት እነዚህ ተስፋችንን የሚያቆሽሹ የነገ ህይወታችንን የሚያጨልሙ የነገ ኢትዮጵያን እንዳና የሚያደርጉ ኢትዮጵያ ከመከራዋ እንዳትወጣ የሚያደርጉ ነገሮች ቢኖሩ እነዚህ ሌብነት፣ ባንዳነት፣ አስመሳይነት፣ ሸንጋይነት እነዚህ መውጣት አለባቸው። በተስፈኛ ሰው ህይወት ውስጥ ደግሞ እነዚህ አይኖሩ። ስለዚህ ውድ አድማጮቼ ባለፈው አመት ብዙ ነገሮች ኢትዮጵያ እንደ ሀገር አሳልፈናል። ብዙ የጨለሙ ነገሮችን አናልፋቸውም ብለን ያልናቸውን ነገሮች አልፈናል። እንደ ግለሰብም እንደ ማህበረሰብም ብዙ ከባድ የሆኑ የሞት ጥላዎች፣ ጥቁር ዳመናዎች ሀገራችን ከበው ነበር። ብዙ ወገኖቻችንንም ወስደውብናል። ከህፃናት እስከ አዛውንት ድረስ በብዙ ነገር ውስጥ አልፈናል። ፈጣሪ ረድቶን ዛሬ ደርሰናል። ለነገ ውስጥ ብለን እንላለን። አድማጭ አለኝ፣ ከአድማጭ ጋር መለሳለሁ። ሄሎ አድማጫችን። አቤት፣ እንደምን አደራችሁ? እንኳን አደረሳችሁ። እንኳን አብሮ አደረሰን። እንዴት አደሩ? እንኳን ለ2015 አደረሰ። እንኳን አደረሰን አብረን። ማን እንበል? ኬት ነው?
እኔ ገነት እባላለሁ ከአዲስ አበባ ነው መደውልላችሁ የፕሮግራማችሁ ተከታታይ ነኝ እንደዚሁም አልፎ አልፎ ደግሞ እንደዚህ ጊዜ ሲኖርኝም አሁን ገብቻ አንዳንድ እንትኖችን እሰነዝራለሁ እሺ ምን እንስማ እንደዚሁም ደግሞ እንኳን አደረሳችሁ ሚሉት ዘመድ ወገን ካለ ይቻላል እሺ እሺ ዛሬ እንኳን ለሁላችንም ነው ለእናንተም ለማመድም ላንተም ለሁላችሁም ለፕሮግራሙ አዘጋጆች እንኳን ወደ አዲስ አመት በሰላም አሸጋገረን እንኳን አብሮ አደረሰን እሺ አሜን በመከተል ለባለቤቴ ላቶ ዘሪውን በየነ ታላቅ እህቴ ለወይዘሮ ፀሐይ በቀለ እንዲሁም ለሁለት ወንድሞቼ ለዓለማየሁ በቀለና ለሙሌ በቀለ እንዲሁም ለኢትዮጵያ ህዝብ በሙሉ በአጠቃላይ ለሙስሊሙም ለክርስቲያኑም እንኳን እዚህ ዘመን በችግር ውስጥም ሆነን በምንም ሆነን እንኳን እዚህ ቦታ ደርሰን ለመነጋገር አበቃን አሜን አሜን እንኳን አውራ አደረሰን ታሟዱ ተከታታያችሁ ነኝ ተከታተልኩኝ ከልብ አመሰግናለሁ ወይዘሮ ገነት እሺ መልካም ቀን ይሁንልዎት አሜን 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 እሺ አው ስንደርስ ስናልፈው እንዲህ ሰላም ሲኖረን እንደዚህ እንኳን አደረሰን እንባባላለን ሰላም ያጣን ቀን ግን ያበሰለውን መብላት አይደለም እንጃ ምናልባት ሰላም ምንድነው ብላችሁ የምትሉ ወገኖች ማየት እንችላለን በጦርነት አካባቢ ያለውን ጭንቅ ማየት እንችላለን ካሁን ካሁን ከባድ መሳሪያ ላይ ወደቀ ካሁን ካሁን ተባራሪው ጥይት መጣኝ ካሁን ካሁን ምን ሊከሰት ይችላል አናቀውም በሰከንዶቹ ልዩነት ውስጥ በአጠገባችን ያለ ሰው በህይወት ሲያጣ ምን በጣም ከባድ ነው እንዲሁ ሰላም አሁን ምን ተነፈሳት ወተን ስንገባ እንዲሁ ቀላል ትመስላለች እቺ ሰላም በእንዲሁ የመጣች አይደለም በዚሁ አጋጣሚ ለመከላከያ ሰራዊታችን እንደዚሁም ደግሞ የጥምሩ ጦር ወይም ደግሞ የጸጥታ አካላት ከልብ እናመሰግናለን እንኳን ለአዲሱ አመት አደረሳችሁ እንላለን ፈጣሪ ረጅም እድሜን ጤናን ብልጽግናን ይስጣችሁ እንላለን በደማችሁ በነፍሳችሁ መስዋዕትነት ለኛ ሰላምን የምትሰጡን አካላት አሁን በዚህን ሰዓት እንኳን ሰው ባረፈበት አመት ባል በሚያከበረ ባለበት እናንተ በስራ ላይ ያላችሁ አካላት ከልብ ነው የምናመሰግነው እንደ አዋሽ 90.7 FM እንደዚሁም ይመለከተኛል ፕሮግራም ወደ ሐሳባችን ልመለስና እንግዲህ ለተስፈኞች ስንሆን የተስፈኝነት ጣላታችን ሌብነት ባንዳነት አስመሳይነት ሸንጋይነት እነዚህን ከህይወታችን ለናስወግድ ይገባል ለሀገራችን ሰላም ምክንያት ትልቁ ችግሮች የነዚህ ምክንያቶች ናቸው የታሪካዊ ጣላቶቻችን የመግቢያ ቀዳዳዎችም እነዚህ ናቸው ሌብነት ባንዳነት አስመሳይነት እኔነት እኔ ብቻ ልኑር የሚል የትኛውም የግጭቶች የጦርነቶች ምክንያቶች እነዚህ ናቸው በፖለቲካ ቋንቋ ቢማሹም በፖለቲካ ቋንቋ ልብስ ለብሰው ቢመጡም ውስጡን ከፍታችሁ ብታያችሁ እነዚህ ነገሮች ናቸው የሰውን ተስፋ የሚያጨልሙ የሰውን ነገ የሚያጨልሙት ማለት ነው ስለዚህ ከነዚህ ንራቅ እንላለን አሁን መስመሬ ላይ አድማጭ አለ ሄሎ አድማጫችን ሄሎ ጤናይስልን አብሬስትልን አብዱ ከሰበታ እንኳን አደረሰ እንኳን አብሮ አደረሰ ያው እንግዲህ አንተ ደግሞ በቴዲ ዘፈን ጀመርከው ይሄ ምንድነው ደማቅ ፈገግታን ጸዳሏን ተላብሳ ያው ሲንስ ዩ አር ሂውማን ቢንግ እስካሁን ድረስ ሰው እስካሁን ድረስ ተሰኛ ነው ማሰብ የሚችል ቁጥር በሙሉ ያው ሰው ነው እና ሰው ደግሞ ያቅዳል ያለማል ኦንሊ ኢንዱስትሪ ስትሪም የሚኖሩት ብቻ ናቸው በደመነፍስ የሚኖሩ ስታት ጋር ነው ሰው በመሆኑ ብቻ ታቅዳለ ፕላን ታወጣለ ስታፍ ታደርጋለ ዳይሬክት ታደርጋለ ብሎ ጥያቄ የለውም እና ያው እንደ ሰው እናስባለን ሰክሰስ ወይም ስኬት መሳካት እሱ ሌላ ጉዳይ ሆኖ ሳለ ግን ያው እንደ ሰው ግን ማቀዱ ጥሩ ነው እና ተስፋ ማድረጉ ጥሩ ነው ተስፋ እናደርጋለን ይሳካል ብለንም እናስባለን እዚህ ሲር ደግሞ ብዙ ነገር ተስፋ እናደርጋለን በግልም እኔ ራሴ በግሌም ብዙ መረጋጋበት ሁኔታ ይኖራል ብዬ አስባለሁ አንድ ጥያቄ ልጠይቅ አብዱ እሺ ከቅድ ባለፈ አንተ ራስን ለምሳሌ ባሮጌ ቃው ማለት ባሮጌ አቁማዳ ውስጥ አዲስ ወይን ጠጅ አይጨመርም ይፈነዳል ይላሉ አባቶች ስለዚህ አሁን ሰዎች ብዙ ጊዜ አዲስ እቅድ ያወጣሉ እነሱ ሳይለወጡ ማለት ነው
እንዴት ነው አንተ ላወጣቸው ቅዶች አንተ ተዘጋይታል? ቅድም መግቢያ ላይም ስል ነበር አይደለ? አቅም አለኝ ወይ እነዚህ ነገሮች የማድረግ አቅም አለኝ ወይ? ብቃት አለኝ ወይ? ቁርጠኝነት አለኝ ወይ? እና ለነዚህስ ነገሮች ራሴን ሰጥቼ ልሰራ ዝግጁ ነኝ ወይ ብለ አይምሮህ ላይ የመስራት ነገር እንዴት ነው እሱስ? አዎ ምንድነው ወደ አሁን ያለ ድሮ እንደ መብት ነበር እኮ ቢሆን ባይሆን ማለት ነገር ነበር። ከተሳካ አልተሳካ አቀር ባለት የሚል ነገር ነበረኝና አሁን ግን ያ አይደለም። በቃ መጥቶ ያርጋለሁ ግዴታ ነው ማቀድ አለብኝ ለቅዴ መማማት አለብኝ የሚለውን ለሚቀጥለው መትራሴን ግምገማ እኔን እንደ አንድ እንትን በራሴ ማኔጅመንት የራሴ ማኔጅመንት ተከምቼ ራሴ ራሴ የምገመገምበት ሁኔታ መፍጠር አለብኝ አልኩኝና የሚጠበቅብኝን ዲቮዥን ለመክፈል ዝግጁ ሆኛለሁ። በራሴ ዙሪያ ብዙ ነገሮች ተስፋ የሚያስቆርጡኝ የነበሩትን በሙሉ ኔቨር መሆን የለበትም እስከ መጨረሻው እታገላለሁኝ። ሁሉ ነገር ይቀረለን ስሞት የሚለው ነገር በውስጤ ስለጠበሰ ያን ሁሉ ትብዬ እንግዲህ ዘንድሮ በተለየ ተስፋ ነው የምንቀሳቀሰው እና ሰፋ ያለ አለኝ ግን በጽሁፍ ያስቀመጥኳቸው እቅዶች አሉኝና እነሱ እንግዲህ ስሩ ታይም ከመታገሉ ጋር ይሳካል ብዬ አስባለሁኝ። እጥራለሁ፣ ጥረቴን አላቋረጥም። ኦኬ፣ እሺ እሺ፣ ከልብ ነው አመሰግናለሁ አብዱ። እንግዲህ እንኳን አደረሳችሁ ምትል ለመከላከያ ሰራዊታችን ነው። ያው እንግዲህ ሰሞኑን ደግሞ ያው ወሮ በላውም አሻፈረኝ ካልማራችሁኝ ይቅርታ ሽምግልና ካልዳኛችሁኝ እያለ ነው እና ነው እና ዞሮ ዞሮ ያው የእጁን እየሰጠ ያለው መከላከያ ስለሆነ ነው አሁን የማምለጫ ዘዴ እየተጠቀመ ያለው እና ለመከላከያ ሰራዊታችን ለጀግና ጥምር ኃይሉ እንኳን አደረሳችሁ ማለት ፈልጋለሁኝ። ሰላማችሁ ይብዛ። አመሰግናለሁ። እሺ፣ ለአንተም ሰላም ይብዛ፣ መልካም ቀን ነው። በመስማት ላይ ያላችሁት ውድ አድማጮቻችን ከአዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ ፕሮግራምን ነው። በቴክኒኩ አብርሃም ሰብስብ ያለ፣ በዝግጅቱ እኔ ታምራት ካሳሁን አለ። በመስማት ላይ ያላችሁት አዋሽ 90.7 ኤፍኤም ይመለከተኛል ኢትዮጵያ ነው። በ0115543316 በ0115543319 ላይ ደውላችሁ እንኳን አደረሳችሁ ባነሳ ነው ምርስ ላይ ስለ ተስፋ እያወራን ነው። በሱ ላይ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። ውድ አድማጮቻችን ስፖንሰሮቻችንም እንኳን አደረሳችሁ ብሏቸዋል። ከልብ ነው የምናመሰግነው ስፖንሰሮቻችን። እንግዲህ ወደ ዛሬው ሀሳባችን ስንመለስ አድማጭ አለ። ሄሎ ሄሎ። አቤት። ጤና ይስጥልኝ፣ እንደምን አደርክ ታሚ? አለሁ፣ እግዚአብሔር ይመስገን። ሰላም ነው አበበ? አለሁ፣ እግዚአብሔር ይመስገን። እንኳን ለአዲሱ አመት በሰላም አደረሰ እላለሁ በድጋሚ። እንኳን አብሮ አደረሰን። ደህና ነህ? ሰላም ነኝ፣ ሰላም ነኝ። ዛሬ ብቻህን ነህ? አዎ፣ ዛሬ ማሜ እረፍት ላይ ነው። አይ ጥሩ ነው። ይሁን፣ አንዳንዴ ብቻ ምን ጥሩ ነው። አዎ፣ ልክ ነው፣ ልክ ነው። እንግዲህ ስለ ተስፋና ስለ አዲሱ አመት ነው ያወራህ የነበርከውና ዋናው ትልቁ ነገር እንግዲህ ተስፋ ለሰው ልጆች ሁሌም ቢሆን አለን ብዬ አስባለሁ። ከዘመን ከዘመን ስንሸጋገር ተስፋ ስላለን ነው። ያው ተስፋ ሲባል የመኖር ተስፋችን ነው። እግዚአብሔር አምላክ ወደዚህ ምድር ሲያመጣን እንድንኖር ተጠቅመን እንድናልፍ በሀገራችንም ጥሩ ስራ እንድንሰራ ቢያንስ የተፈጠረንበትን ዓላማ እንድናውቅ በተስፋ ነው ያመጣን። እኛም ደግሞ ተስፋ አድርገን በተስፋ እንኖራለን። ይሄ ነው ዋናው ተስፋችን እና በህይወት ለመኖራችን ምክንያቱ ተስፋችን ነው። ተስፋ የምናደርገው እንግዲህ ያው ምድራዊ ነገርም አይደለም ያው ያንን ግን በምድር መኖረን ማለፍ ስላለብን በምድር ከኖርን በኋላ ነው ወደምንጓጓው ወደምንፈልገው ሁኔታ የምንሄደው እና ያ እንዲሆን ደግሞ በቅድሚያ መኖር አለብን። ተስፋችን ደግሞ ሁሌም በየዘመኑ እያደስን የታደሰን እንመጣለን። አዲስ ዓመት ሲመጣ ሁሌም በዛ በተስፋ ውስጥ ነው የምናየው እና ከዚህ በፊት ምናልባት እዚህ ሚዲያ ላይም ተናግሬ ያውቃለሁ። አዲስ አመት ምናልባት ይታደሳል ስንል እኛንን መታደስ ያለብን እሱ ቁጥሩ እየጨመረ ነው የሚሄደው፣ እየጨመረ ይሄዳል። ከምንኖርበት ጊዜ የማንኖርበት ጊዜ ከዚህ በኋላ ያንሳል። እኔ አሁን ከኖርኩበት ጊዜ ከዚህ በኋላ የምኖረው ጊዜ እንደሚያንስ አውቃለሁ፣ በራሴ አውቃለሁ፣ ይገባኛል። ስለዚህ ታድሼ ማለፍ ያለብኝ እኔ ህይወቴን አስተካክዬ ለአዲስ አመት ምን ማድረግ አለብኝ፣ እዚህ በኋላ ምንድን ነው መሆን ያለበት የሚለውን ነገር እንደ ራሴም እንደ ቤተሰብ ማስቤ እንደገና ደግሞ ከቤተሰብና ከኔ በላይ ደግሞ ለሀገርም ለአካባቢውም ለሁሉም ነገር የማደርገውን አስተዋጽኦ ደግሞ በዚህ ልክ አይበታለሁ እና አዲስ አመት የተስፋ ወር ነው። ተስፋችንም ደግሞ አዲስ አመት ነው።
ግን ያው ካልተለወጥንበት ግን እንዲሁ አዲስነቱን አናቀውም። ዋናው መለወጥ አለብን፣ ተስፋ ሊኖረን ይገባል የሚል ሀሳብ ነው የምሰጠው። መልካም አቤ፣ በጣም ከልብ እናመሰግናለን። እንግዲህ እንኳን አደረሳችሁ የምትለው ሰው ካለ ይቻላል። እንኳን አደረሳችሁ በቀደምም ብያለሁኝ፣ ግን አሁንም ቢሆን ያው የአዋሽ ቤተሰቦች ይህን ፕሮግራም የሚያደምጡ በተለይ የእናንተን ፕሮግራም አሁን በዚህ ሰዓት የሚያደምጡ አድማጮች እንኳን አደረሳችሁ ካልኩ በኋላ ያው ቆንጆ ሙዚቃ በአንተ ምርጫ የአመት ባለ ሙዚቃ ብትጋብዝልኝ ደስ ይለኛል። በዓሉ የሰላም የጤና የፍቅር ያድርግልን። ሀገራችን በተለይ ከችግሯ የምትወጣበት አመት እንዲሆንልን እመኛለሁ፣ ጸልያለሁ። ኢትዮጵያ ሀገራችን በልጆቿ ታፈራና ተከብራ በክብር ለዘላለም ትኖር እላለሁ። አመሰግናለሁ። እሺ፣ ከልብ እናመሰግናለን። መልካም ቀን ይሁንልን። እኔም አመሰግናለሁ። መልካም ቀን ለእናንተም። አሜን። እሺ፣ እንግዲህ ተስፋ ምንድን ነው እያለን ነው። ተስፋ ስናደርግ ምን ማድረግ አለብን? ምንስ ነው የሚጠበቅብን? እንዲሁ በባዶ ነው ተስፋ? ምክንያቱም አዲስ አመት ነው። በአዲስ አመት ውስጥ ልናገኛቸው የሚገቡ ዛሬ የሌሉን ነገ ሊኖሩን የሚገቡ ነገሮች አሉ። በግል ህይወታችን፣ በማህበረሰብ ውስጥ እንደ ሀገርም ሊኖሩን የሚገቡ ነገሮች አሉ። አንዱ ሰላም ነው። ሰላም ማለት የጦርነት ወሬ የማንሰማበት አመት እንዲሆንልን ከዚህ በኋላ ስለ ልማት ሰበር ዜናዎቻችን እንደዚህ አይነት ተቋም ተመረቀ፣ እንደዚህ አይነት አገልግሎት ተመረቀ የምንልበት፣ ይህን ያክል ህዝብ ማኖር የሚችል የመኖሪያ መንደር ተመረቀ፣ ሰበር ዜና የምንሰማበት እንዲሆን ሁላችንም ተስፋ እናደርጋለን። ነገር ግን ተስፋ ከማድረግ ባለፈ ይህ ምኞታችን፣ ይህ አላማችን፣ ይህ ርዕያችን እንዲፈጸም ከእኛ ምን ይጠበቃል ነው። ከእኛ የሚጠበቀው የመጀመሪያው ሌብነትን፣ ባንዳነትን፣ ሸንጋይነትን፣ አስመሳይነትን፣ በአፍ አዳሪነትን ትተን ከልብ የሆነ መንፈሳዊ ሴቱን የጠበቀ ፈጣሪውን የሚፈራ ምክንያቱም ይሄን እምላችሁ ያለ ምክንያት አይደለም። ከሆነ አመታት በኋላ ሰዎች ምን ሆኑ? ራሳችን በራሳችን ነን፣ ፈጣሪ የለም ብለው ያሉት አለማት ዛሬ በብዙ ነገሮች ውስጥ ታምሰው እናያቸዋለን። የእነሱ እውቀትና የእነሱ ሳይንሳዊ ጥበብ ለደረቁ ወንዞቻቸው ምላሽ አልሰጠም። ለእጅግ ከባድ ለሆነ ሙቀታቸው ምላሽ አልሰጠም። ስለዚህ ፈጣሪን መፍራት፣ መንፈሳዊ ሴትን መከተል የኋላ ቀርነት ጥንታዊነት አይደለም፣ ሰውነት ነው። የሰው አንዱ አካል የሰው ይሄ የምናየው ሰው በአካል የተገለጠው ውስጠኛው ትልቅ የሆነ የሰው መልኩ እንደውም መንፈሳዊነቱ ነው ትልቁ። በየትኛውም እስልምናም ብትሄዱ የሚነግረን፣ ክርስትናም ብትሄዱ የሚነግረን፣ ዋቀፈታም ብትሄዱ የሚነግረን የሰው ትልቁ ማንነቱ የሰው እውነተኛው ማንነቱ መንፈሳዊነቱ ነው። ስለዚህ ይሄ መንፈሳዊ ሴቱን ያዳበረ ሰው ወይም ደግሞ ማህበረሰብ ለዚች ምድር ረፍት፣ ሰላም፣ ለተፈጥሮም ጭምር ሰላም ነው የሚሆነው። መንፈሳዊ ሴቱ የተዛባ ሰው ግን ብዙ ነገሮችን ነው የሚያበላሸው። ስለዚህ አሮጌውን ነገር አስተሳሰባችንን አቀይረን በአዲስ ተስፋ ልንመጣ ይገባል ስንል አንደኛው እውነተኛ መንፈሳዊ ሴታችንን እናስተካክል ነው። በጎነት፣ ታማኝነትን፣ እምነት ያለን፣ በጎ የሆነን፣ ትዕግስተኞች። በጣም አንዳንድ አይታችሁ ከሆነ ለብዙ ለመተቸት ለመንቀፍ እንቸኩላለን። እሱን በዚህ ዓመት መድገም የለብንም። አስተዋዮች ሆነን ተረጋግተን የነገሩን መጨረሻ አይተን መሆን መቻል አለበት፣ ገምግመን መሆን መቻል አለበት። እኔ ብቻ ካላደረግኩት ከሚለው ከንቱ ከንቱ ጩኸት ውስጥ ወጥተን ወንድሜ ቢያደርገው ወንድሜ የተሻለ እንዲያደርግ ደግሞ እኔ ባግዘውስ ብለን ልንቆም ይገባል። ምክንያቱም እኛ ከከተማችን ወጣ ብንል እኮ እዚሁ ከተማችን በብዙ ስቃይና በብዙ ችግር ውስጥ ያሉ ሰዎች አሉ፣ በብዙ ሁኔታ ውስጥ ያሉት። እነሱን ማየት የምንችልበትን አይንን መድረስ የምንችልበትን አቅም የምናዳብረው እርስ በርሳችን ስንተያይ ነው። እርስ በርሳችን ተደጋግፈን ስንቆም ነው። የዚህ የመደጋገፍ የመተያየት ደግሞ የተስፈኞች የተስፋ ያላቸው ሰዎች አንዱ መገለጫቸው ነው። ግን ተስፋ በባዶ አይደለም፣ በመስራት ነው። ለተሰጠን የሥራ ኃላፊነት፣ ላለንበት ቦታ፣ ለዛ ታማኝ ሆነን በመስራት በትዕግስት በጎን በማድረግ እነዚህም በማድረግ ስራችንን በታማኝነት ስንወጣ የምናገለግለውን ማህበረሰብ እናረካለን ማለት ነው። በጎነትን ስናደርግ መጀመሪያ ባለፈው ሳምንት ማውርተናል፣ በጎነት ስናወር ለእኛም ደስታ ነው፣ ለእኛም ጤንነትም ነው።
ለሌሎች መኖር ስንጀምር እኛም መኖር እንጀምራለን ማለት ነው። ነገር ግን በቂም በጥላቻ በፍርሃት በስንፍናው ስንሆን እኛን ነው እንደ ካንሰር እየበላን ጤንነታችን የሚዛባው። እነዚህ ደግሞ ፍርሃት፣ ቂም፣ ጥላቻ፣ ምቀኝነት፣ ተንኮል የተስፈኛ ሰዎች ምልክት አይደለም፣ የፈሪዎች ነው፣ የማያምኑ ሰዎች ነው፣ የሌቦች ነው። ሌባ አይታችሁ ከሆነ የሰረቀ ሰው ደስተኛ አይደለም። ፊቱ ላይ ፈገግታ ያለ ይመስላል እንጂ ፈሪ ነው፣ ድንጉጥ ነው። የሰረቀ ሰው ተረጋግቶ ሰላም ያለው ሰው አይደለም፣ በብዙ ነገር ውስጥ የተደበቀ ነው። ስለዚህ የሌብነትን መንገድ አራግፈን ባንዳነትን የማናምንበትን ባንዳ ሳን ከመጀመር ሐሳቤ ብያቸዋለሁ። ባንዳ ማለት ለሌላ ሐሳብ ተገዥ ባሪያ የሆነ ማለት ነው። ራሳችንን እንሁን። እኛ ኢትዮጵያውያን ነን ስንል ያለ ምክንያት አይደለም። ኢትዮጵያውያን ቀደምት አያት ቅድመ አያቶቻችን አንድ በጎ ጎን ነበራቸው፣ እሱም ፈጣሪን መፍራት። ለፈጣሪ ያላቸው አይደለም። በዚህን ዘመን እንኳን ከከተማችን 200 ወይም 300 ኪሎ ሜትር ወጣ ብንል የምናገኛቸው የገጠር ውስጥ የሚኖሩ አርሶ አደር ማህበረሰቦቻችን ለፈጣሪ ያላቸው ፍርሃትና ለፈጣሪ ያላቸው ክብር፣ ለፈጣሪ ያላቸው ቦታ እጅግ የላቀ ነው። ያንን እሴት ነው ልናመጣው የሚገባው። እኛ ዘመንን፣ አወቅን፣ ሰለጠንን፣ በከተማ የምንኖርነን የምንል ማህበረሰቦች ይህንን እሴታችንን ልናጎለብተው ይገባል ነው። ይህ ሲሆን ያቀን ነው የወደፊቱ ተስፋችን በብሩህ ይታየናል። ለተስፋችንም ደግሞ መኖር እንጀምራለን። እንዲሁ ሳንሰራ ግን እንዲሁ ይሆንልኛል ማለት እሱ ዘበት ነው። እሱ ከንቱ ምኞት ነው፣ ከንቱ ቅዠት ነው። እና ለዚህ በዚህ አዲሱ ዓመት ለዚህ ሀሳብ እንነሳ እንላለን። መስመሩ ላይ አድማጭ አለን። ሄሎ አድማጫችን። አለ አለ ሰሚ፣ እንዴት ነሽ? ወለተ እንኳን አደረሰሽ። እንኳን አብሮ አደረሰን ታምዬ፣ አንተንም እንኳን አደረሰን። እንኳን አብሮ አደረሰን። ሰላም ነው አለ እግዚአብሔር ይመስገን። እንግዲህ ያው እንግዲህ በማግስቱ ተገናኝተናል። እሺ፣ ያው ጥሩ አመት በዓል ሙላል ብዬ ነው የማስበው። ከሞላ ጎደል ተመስገን ነው። እሺ፣ በእርግጥ የከፋቸው ሰዎች ሊኖሩ ይችላሉ፣ ግን ተመስገን ነው ሊቀላ ደረሰን ብዬ አስባለሁ። ሰላም ጥሩ ስለሆነ ማለት ነው። ራሱ ወሬውም ዝም ያለ ይመስለኛል ታምዬ። የምኑ? አይ ወሬ በቃ በአየር ላይ ያለ ወሬ ራሱ ፌስቡኩ ምናምን ቀዝቀዝ ያለ ይመስለኛል። ታሪፍ ነው። አረ ገና ይጠፋል፣ ይቀዘቅዛል። ፈጣሪ በጣም ያጠፋዋል። ማለት ድባብ ያለ ሲሆን ጥሩ ነው። ዝም ነገር ያወራል እኮ ተሻገር። ሄሎ ሄሎ፣ እየሰማሁሽ ነው፣ ቀጥይ። አዎ ቀድመን እያወራን ስለተቸገርን ነው። እኔ ደስ ብሎኛል ቀዝቀዝ ስላለ ብዬ ነው። ያ ስለ ተስፋ እያወራ ነው ታምዬ። አዎ አዎ፣ ተስፋ እያወራ። እሺ እንግዲህ እኛ በቃ ተስፈኛ መሆን አለብን። ተስፋ መቁረጥ የለብንም። ከሰዎችም ስንጀምር የሰው ልጅ ተስፋ ሲቆርጥ ያው በጣም ከባድ ይሆንበታል ብዬ ነው የማስበው። ሰው ልጅ ተስፋ መቁረጥ የለበትም ብዬ እላለሁ። እንደ ሀገርም ደግሞ እኛ ብዙ ተስፋ አለን። በእርግጥ ተስፋችን ሊነጥቁን የተነሱ ሰዎች አሉ። ነገር ግን እኛ ደግሞ ያንንን ተስፋችን እንዲነጥቁን አንፈልግም። እኛም እየታገልን ነው። እግዚአብሔር አምላክም ደግሞ ይረዳናል። አሁንም ተስፋ ያላት ሀገር ናት ኢትዮጵያ። ህዝቧም ተስፋ ያለው ነው። እኔ ህዝቡ ታምዬ፣ ህዝቡ በተለይ በጣም የሚደንቅ ህዝብ እኮ ነው የኢትዮጵያ ህዝብ። በጣም በጣም ጎበዝ ነው። በቃ ነገሮችን አርቆ አሳቢ ነው ብዬ ነው የምለው። በእውነት ነው የምልህ፣ እንደው ከፖለቲከኞቹ ህዝቡ በጣም ጠንካራ ነው። ለምን የምታየው ነገር ነው። ኑሮ ውድነት አለ፣ የሆነ ነገር አለ፣ ብቻ ዝም ያለ ነው ሰው። በቃ ሰላምን ፈላጊ ነው። ሁሉም አንገቱን ደፍቶ ለራሱ የሚሯሯጥ ስለሆነ ኢትዮጵያ የታደለች ሀገር ናት ብዬ ነው የምለው። እንደውም ይህንን ደግሞ ህዝብ መግዛትም ደግሞ ራስ ፖለቲከኞቹ ደግሞ የታደሉ ናቸው ቢያውቁበት ማለት ነው። እና በጣም እኔ ህዝቡ ይደንቀኛል እና በጣም ነው ደስ ያለኝ። ቆንጆ አመት በዓል ነው የዋልነው። አሁንም ተስፋችን እንዳይነጥቁን እኛ አንድነታችን ማጠናከር አለብን። አንድ ስንሆን ማንም አያሸንፈንም። አንድነታችን ህዝቡ በተለይ አንድነትን ማጠናከር አለበት። በውስጣችን ሊገቡ የፈለጉ ሰዎችን ተስፋችን እንዳይነጥቁን
መከላከል አለብን መያዝ አለብን አንድነታችን ስናጠናክር ነው እና ሁሉ ነገር አሁን ላይ ባለው ነገር ደግሞ ልዩነት ሊኖር ይችላል መንግስትን እየደገፍነ መከላከያችን እየደገፍነ ያለውን ነገር ዘግተን ወሬውንም ዝም ብለን እስኪ ዝም ብለን እናዳምጥና እንዲሁ ባለው እርጋታ አገራችን ወደፊት ወደ ተስፋ እናራምዳት ላለው መልካም ቀን ይሁንልሽ ታሚ አሜን ላንቺም መልካም ቀን ይሁንልሽ መልካም ጊዜ መልካም አዲስ ዓመት ይሁንልሽ ከልብ ነው ማመሰግነው ለተ እሺ ሰላሙኝ ከወለተ ካነሳችሁ ሐሳብ እንነሳና እሺ ሌላ አድማጭ አለኝ ሌላ አድማጫችን ሄሎ አቤት ሰላም ናችሁ? አለን አለን ሰላም ነን ማናችሁ? አላህ ሰላም ነን አልሐምዱሊላህ አለን እሺ ማለት ፕሮግራማችን ዝግና ተምጥለር በጣም ፕሮግራም ነው እሺ እሺ ምን እንስማ ሰላም ነው እኔ ማሜ ረፍት ነው ዛሬ ሰሞኑን ሰላም ይገባይ መስለኝ ትናንትናም ዛሬም ነበርና እሺ ብር አግኝቼ ነበር ሐምሌ 23 ቀን እሺ አካባቢ ስልጤ ሰፈር ይባላል ከአስር ሺህ በላይ ነው እሺ ያገኘውበት አካባቢ ስንቴ ሰፈር ሎንችማ ዞረው ወደ ፋኑ ይል መሄጃ መንገድ ላይ ነው ያገኙት እሺ አጋጣሚ እየሽከረከርኩ ባለሁበት ሰዓት ከርቀት ነው እንዳየሁት የሆነ ሰው ያነሳው መኪና ቆምኩበት ያው ላይ እና እንደዚህ ብሉት እያለሁ ምናምን አለ አይ አንተ አይደለም የጣልከው ይሄ ወርቆ ነው ያየሁት ስለው ብሩ ሲነሳ ያው ብዙ ሲሆን ሰው ተደናግጧል እና ያው ብሩን ምልክት አለው እዚህ ብር ባለቤት ምልክት አለው አስተካክሉ አለው አቀማመጡ በጣም በጥሩ ሁኔታ ነው እሺ እና ስለዛ አለው ካለ እንደዚህ አድርጉልኝ እና ስልኮትን ለአብርሃም ይስጡልኝ እሺ ስልጤ ሰፈር ነው ያሉኝ አይደለ ስልጤ ሰፈር አዎ ድጋሙት ቦታውን እና ስልጤ ሰፈር ብንችማ ዙሪያው የሚባል ቦታ አለ እሺ ከዛ ከብንችማ ዙሪያ ወደ ባለው የለው ያለፈ ውድ አድማጮቻችን እንግዲህ ስልጤ ሰፈር ሐምሌ 23 ቀን 10 ሺህ ብር ላይ 10 ሺህ ብር መንገድ ላይ ወድቆ አግኝቻለሁ ያሉ ግለሰብ አሉ። ይሄ ብር ጠፍቶብኛል የምትሉ ሰው ምልክት አለው። ስለዚህ ስልካቸው እኛ ጋር ስላለ በአዋሽ ስልክ ቁጥር በ0115543316 ወይም ደግሞ 19 በማድረግ ደውላችሁ ብራችሁን ማግኘት ትችላላችሁ። ማለት የዛን ሰዓት የጠፋባችሁ እነተኛ የሆናችሁ ሰዎች ምክንያቱም ምልክትና ልዩ ነገር ስላለው በዛ ያገኙት ሰው ስለሚሏችሁ ትክክለኛ የጠፋባችሁ ሰው ብራችሁን ማግኘት ትችላላችሁ። እንግዲህ እንዲህ አይነት ሰዎች እንዲፈጠሩ ነው የምንፈልገው። ምክንያቱም ያገኙትን ብር እንኳን ይሄው ብለው የሚሉ ሰዎች እንዲህ አይነት ትውልድ እንዲፈጠር እንግዲህ ፈጣሪ ያብዛልን ነው ምንለው። በአዲሱ አመት የሚሰርቅ ሳይሆን የጠፋበትን መልሶ የኔ አይደለም ብሎ የሚሰጥ። ምክንያቱም እኒህ ሰው የራሳቸው አይደለም ያልደከሙበት ማለት የደከሙበት ብር አይደለም ወድቆን ያገኙት ግን ለባለቤቱ መልሳለው ነው ያለው። ዛሬ እኮ ሰው አይደለም የወደቀ አይደለም ከሰው ኪስ ውስጥ ነው አይደለም እናወጣው። በጣም በጣም ነው ምናመሰግነው ፈጣሪ ይስጥልን እንላለን እንደ አዋሽ ኤፍኤም 90.7 እና እንደ ይመለከተኛል ኢትዮጵያ። እና ብር ጠፋብን የምትሉ ሰዎች ልዩ ምልክት የጠፋባችሁ ስለምትጠየቁ በስልክ ቁጥራችን 0115543316 ወይም 19 ላይ ደውላችሁ ብራችሁን መውሰድ ትችላላችሁ እንላለን ከልብ ነው እናመሰግነው። እንግዲህ ወደ ዛሬው ርዕሳችን እንመለስ። ማለት መናገር ያቃተኝ ገርሞኝ ነው 10 ሺህ ብር አግኝተው መመለስ መቻላቸው በጣም ስለደነቀኝ ነው። ለምን እንደሆነ ይደነቀ ብትሉኝ የጠፋብን ነገር እንደዚህ ደግሞ ብልጭ ብሎ ሲገኝ በጣም ነው የሚያረካውና ፈጣሪ እንደዚህ አይነት ሰዎች ያብዛልን። ለዛ ነው መናገር እስካልችል ድረስ ግርም ያለኝ። አድማጭ አለኝ ሌላ መስመር ላይ ሄሎ አድማጫችን
አለን እንኳን አደረሳችሁ በገገሰኒ እንኳን አጻኩም መልካም ባል ሃፒ ኢትዮጵያ ኒው ኢየር ብለናል ለማንኛውም እንግዲህ እንኳን አደረሰን ብለናል እኛም ሁላችንም አስራ ለቃብነት ምትኩን ከልብ አላው ከመድረኩ ኢትዮጵያናት ልኩ እሷን ሲነኩበት ይመጣል ልኩ ወለው እሺ ምን እንስማ በኢትዮጵያናችንና ባይናችን ቀልድ የለም ትናንት እንግዲህ ሞክረን ነበር ትናንት አሳታፊ ማል ነበራችሁም ከፍለ ከተማ ወረዳ ሲባል ነው ይቀርሙና ማልካኝ እኛ እንግዲህ ቦራ እንዴ ከሚመጡ ሳይሆን በየቀኑ ካለነው ሰዎች ነን ለማንኛው እሺ ለማንኛውም ያነሳው ተስፋን ትልቅ ነገር ነው የመጀመሪያዎችንም ስለ ተስፋ ተናግረሃል እኔም ተስፋ አድርጋለሁ ዛሬ አየሩ ብሩህ ነው እንግዲህ ሁሌ ዘመኑ ብሩህ እንዲሆን እንግዲህ ተስፋ በሰማይ የሚወርድ መና አይደለም እንደምናውቀው ትክክል ተስፋ በጣም ትልቁ ነገር የሰው ልጅ ያለ ምግብ ይሄን ያህል ሰዓት ያለ ውሃ ይሄን ያህል ሰዓት ያለ ተስፋና ያየር ግን በሰከንድና በደቂቃ በላይ መኖር አይቻልም ይባላል ከምንም በላይ ተስፋ ስንቅ ነው ተስፋ ህይወት ነው ተስፋ ልምላሜ ነው እንግዲህ ዛሬ ጸደይ አይደለም መስከረም 2 በዓል ነው እስከ መስከረም 17ም በዓል ነው መስቀልም መጪው አይደለም እንግዲህ እቺ እግዚአብሔር እንደ ሁሌ እግዚአብሔር እጅ ያለባት ሀገር ኢትዮጵያ ውብዋ ኢትዮጵያ ዛንድ ኦፍ ኦሪጂን የምትባል የሰው ልጅ መገነኛ የ13 ሶል ጸጋ የተባለች ሀገር እንዳልከው ከዚህ በፊት በተመስራታችን ሶሻሊዝም ፈጠር የለም ሲያስተምሩን ነበር በነበሩ ስርዓቶች አከባቢ ፖለቲካና ፈጠር ይጋጫሉ ብዙ ቦታ ይታል ኮሚኒስት ብለው ሶሻሊስት ብለው ማርክሲስት ብለው ኔ ላንታል ነግረም ያው የፖለቲካል ፍልስፍና ሰር ተማሪ ስለሆንክና ነገር ግን ሳይንቲስቶችም ብለው የለም ይሉንም አንድ ፈጣሪ የፈጠረው አምላክ ስለለ ፈጣሪ ታጋሽ ነውና ሁሉም ወደ መስመሩ ጠብተው ቅርብ እንኳን ኮቪድን ማየት ይችላል በኮቪድ እንቅስቃሴ ፈጣሪ የለም የሚባሉ አገራቶች እንዴት ሆነው እኛ ደግሞ እዚህ ሆነን በኮቪድ ውስጥ የነበረው የሰው ፍራት ሆኖ እንዴት ደግሞ ጠብቆን እዚህ እንደተሻገርን ኮቪዱ አሁንም ቢኖርም ካለው አንጻር ግን ፈራሃ እግዚአብሔር ጸሎት ያለባት ህዝብ አገር ስለሆነች እንግዲህ ተስፋ አደርጋለሁ ሁላችንም የምንለው አንዱ ያንተ ተስፋ የሆኑ ተስፋ ሆነ የሰው ልጅ ቪዥነብል ነው ቪዥነብል ለራሱ ብቻ አይደለም ለሀገሩም ለዓለሙም ተስፋ የሚያደርገው አይደለም እንግዲህ አሁን ያለንበት አቅጣጫ ጦርነት ብንለው ምንም ቢነውም እንዳልከው ማህበረሰብ ገጽ ብለው በተለያየ ቴሮሪስት ወሬ በፈታው ጦር የፈታው የሚባል ነገር ቢኖርም አስባለሁ ሰላም ካለ ግን አይደለም ሰላም እኛ በመናወቀው እኛ በመናጠፈው አራዊቶች ይሰደዳሉ ሁሉ የመታወች ሁሉ የኛ ችግርኛ ተጽኖ በሰው ልጅ አይደለም ጦርነት የሚያበቃው በአራዊትና በእንስሳትም እኛ ነው በመጡ ፍጥረት በሙሉ ናናው እና አሁንም ልብ ሰጥቶን 2015 ላለው አስባለሁ በማርቆስ ራስ በሉቃስ ፈስ ነው የሚባለውና በማርቆስ ያረስነውን ተስፋና ምርታችንን በሉቃስ አፍሰ ነው እንግዲህ ሁሌ ነው ያንድ ቀን ብያለሁ አንድነት ቀን የልዩ ምንድነው የመረዳዳት ቀን ያገልግሎት ቀን ይያልን አምስቱን ቀን ብቻ አይደለም አምስቱ ቀን ዛሬ አንድ ብለን ጀምረናል ከዛሬ ጀምሮ ጦርነት የሚቀንስበት እኔ መሰራበት የትራፊክ አደጋና የትራንስፖርት አደጋ የሚቀንስበት ግጭት የሚቀንስበት ሆኖ መጪው 2016 እንቀበል ደግሞ በአምስት ቀን የገባነውን ቃል ኮሚትመንት ወይንም ቃል ኪዳን የአንድነቱንም የሰላሙንም የመገልገሉንም እንዲህ ብለን ከሄድን አንዳችን ወደ አንዳችን ሳንቀሳሰር ትልቁን ፈጣሪ ማክበር ነው ፈጣሪ ታጋሽ ነው ፈጣሪ ኃያል ነው ቺና ለምንም ቻገርም ፈጣሪ ባርኮ ጠብቆ አኑሮታል የነሳ ጊዜ ሆኖን ደግሞ የመጠፋፋት ሳይሆን የመደጋገፍ ተስፋችን አገራችን ለምለማ ደግሞ ብዙ ጫና አለባት በውጪ ታቃለ ማንም እየተኛለት አይደለም በተዘዋዋሪም በቀጥታም ወዴትም ብትሄድ ፖለቲካውም የሚያደርገው ጫና ቢኖርም እኛ ግን አንድ ከሆን እኛ ከጸለይን አባቶች ከተሰሙ መሪዎች ህዝብን ከሰሙ ህዝብ መሪን ከሰማ ሁሉ ነገር ብሩ ይሆናልና መጪው ዘመን እንደዚሁ እንዳማረበት በብልጽግና በተስፋ በመከባበር በአንድነት ጦርነት ጠፍቶ ደግሞ ለዓለም ተምሳሌት ሆና ኢትዮጵያ ብሩ ዘመን እንዲመጣለት አማኛለሁ አመሰግናለሁ ከልብና አመሰግናለን አብነት ለሰጠን ሐሳብ ምስጋናችን ይላቀ ነው አመሰግናለሁ በማድመጥ ላይ ያላችሁት ከአዋሽ 90.7 FM የሚተላለፈላችሁ ይመለከተኛል ኢትዮጵያ ነው። ይመለከተኛል ኢትዮጵያ ከሰኞ እስከ ሐሙስ ከ4 ሰዓት እስከ 6 ሰዓት የሚቀርብ በማህበራዊ ጉዳይ ላይ በፖለቲካ በአካል ጉዳተኛ በሴቶች በኢኮኖሚ በቢዝነስ በስራ ፈጠራ በሁሉም ላይ ይመለከተኛል የሚል ነው። ይመለከተኛል የሚል ማህበረሰብን ማፍራት ነው። የኔ የሱ ጉዳይ የኔ ጉዳይ ነው። የሀገሬ ጉዳይ የኔ ጉዳይ ነው የሚል ማህበረሰብ እንዲፈጠር አድርጎ የሚሰራ ከአዋሽ 90.7 ተዘጋጅቶ የሚቀርብ ሰለታዊ ፕሮግራም ነው። እሱን ነው በመስማት ላይ ያላችሁት። ዛሬ ስለ ተስፋ እያወራን ነው። አዲስ ዓመት ነው። አዲስ ዓመት ምን ተስፋ ቀዳችኋል? ተስፋችሁንስ ለመፈጸም እንዴት ተዘጋጅታችኋል ነው። ከቀዳችሁ በፊት ራሳችንን ለመለወጥ ምን ያክል ተዘጋጅተናል ነው።
መንፈስ በተለይ ራስን ለመለወጥ መንፈሳዊ ሴትን ማዳበር ትልቁ ነገር ነው። ለምድር ሰላም፣ ለሀገራችን ሰላም መንፈሳዊ ሴቱ የተጠበቀ መንፈሳዊ ሴቱ የተስተካከለ ማህበረሰብ ሲኖር ትልቁ የሰላሙ ምንጭ እሱ ነው። ለድርድርም በለው እንበለው ለየትኛውም ነገር ውስጥ ለእርቅም ለምንበለው መንፈሳዊ ሴት ሲስተካከል ነው። ምክንያቱም መንፈሳዊ ሴቱ የተስተካከለ ልቦናውን ማድመጥ የሚችል መነጋገር ይችላል፣ መደማመጥ ይችላል። ከተደማመጠ ደግሞ መግባባትና ለጋራ ችግር በጋራ ለመቆም ትልቅን አቅም ይፈጥራል ማለት ነው። አለበለዚያ ግን መንፈሳዊ ሴታችን ከተዛባብን ትልቁ የመንፈሳዊ ሴት መዛባት ምልክቱ ሌብነት፣ አስመሳይነት፣ ባንዳነት፣ ሸንጋይነት ነው። ባንዳነት ቅድም እንዳልኳችሁ ባንዳን ማለት የራሱ ሀሳብ የሌለው በሌሎቹ ሰው አንድ ፕሮፌሰር እስከዳር ይመስሉኛል በአንድ ኢንተርቪያቸው ምን ይላሉ፣ ባንዳ ማለት ጭንቅላቱ ከመርፌ አእምሮ፣ ከመርፌ ህሊናው፣ ከመርፌ ቀዳዳ የጠበበ ሆዱ ግን ከትልቅ ሆዱ ሰፊ የሆነ ከበሬው ሆድ የበለጠ ሰፊ የሆነ ሆድ ነው ይሉታል አገላለጹ። ማለት ስለ ሆዱ የሚያድር ነው ብለው ነው የሚገልጹት። እና ባንዳ ማለት የራሱ ሀሳብ የሌለው ማንነት የሌለው ማለት ነው። እንግዲህ በእነዚህ ዙሪያዎች እያወራን ያለው መስመሩ ላይ አድማጭ አለኝ። ሄሎ አድማጫችን። ሄሎ ታሜ፣ እንደምን አለው? አስር አለቃ አየለ አይደለም፣ ይቅርታ፣ ጋሻ ሰን ማለት ጋሻ ሰን አንተ በጣም ልዩ ችሎታ ነው አለህ መቼም። አዎ እንግዲህ አዎ፣ በድምፅ እንትን ማለት። ሰላም ነህ አብርሃም? ሰላም ነኝ። ለአዋሽ ቤተሰብ በሙሉ እንኳን ለ2015 አደረሰን እያልኩ እንኳን አብሮ አደረሰን። ለአንድ ወዳጄ እኔ የምፈልገው አምስት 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 ብዬ መጻፍ ነው ነው። እሺ። ዛሬ ቀን 2 አንደኛው ወር 15 ነው አይደለም? አዎ። እኔ ደግሞ አምስት አምስተኛው ወር 55። ኧረ እሱማ ራቀ እኮ 40 ዓመት ማለት ነው አለ። እሺ። ምን እኔ በቃ ከአንተ መጋዘን አይደለም ከፈጣሪ መጋዘን ነው ለመንኩኝ፣ ያድርሰን ብትል አይሻልም አልኩ። እሺ። እንግዲህ ይህንን እያለሁ ትፈልጋለህ? ምኑን? አምስት አምስት 55 ነው መድረስ እፈልጋለሁ እንግዲህ ፈጣሪ ፈቃዱ ከሆነ እፈልጋለሁ። በዚህ የምደመር ሁሉ ይደመር። ያኔ 10,000 ብር ያገኙትም ሰውዬ በዚህ ውስጥ ይደመሩ ነው የምንለው። እሺ። የአዋሽ ቤተሰብ በሙሉ ይህንን ካልኩ በኋላ እንግዲህ አዲሱ አመት የሰላም የደስታ የብልጽግና እርግልን። ትልቁ ነገር አገራችን በጣም ተስፋ ያለው ነገር እየታየ ነው። ቅድም የሆነ አንድ ሰው ሳዳምጥ ወደ ወሎ ውስጥ ለስንት አመት የሚበቃ ብረት ተገኝተዋል ተብሏል። ወደዚህ ወደ ሶማሌም የተገኘው በጣም ትልቅ ነዳጅ ነው ተብሏል። እንግዲህ ተስፋ የሚሰጡ ብዙ ሀብቶች አሉን። ይሄንም በሰላም እንዳንበላ ደግሞ ብዙ ጠላቶች አሉን። አሁን ትልቁ ነገር አዋጅ 97 ጠላቶ ማንቃት ነው። በቃ ማንቃት ነው። ህዝቡ ጠላቱን አውቆ አንድነት ፈጥሮ ፊቱ ወደ ጠላቱ እንዲያዞር ማድረግ ነው። እንግዲህ ትልቁ ጠላታችን አሁን ወያኔ ነው፣ ህወሓት ነው። ህወሓትን ዝም ብለን ጠላት አንለውም። አይተነዋል፣ ስላየን ነው። በቃ በቲቪ አየን። አፍንጫ ውስጥ እንጨት ስከተት፣ የማይቆረጥ እግር ስቆረጥ ብዙ ነገር በግብረ ሰዶም ስደፈሩ፣ ይሄንን እንግዲህ ዝም ብዬ ፈጥሬ ቲቪ የታየ ነው። በሙሉ በቴሌቪዥን የታየ ነው። የዘረፋው ይሄ ነው። ትግራይ ህዝብ ምን ተጠቀመ? እነሱ ብቻ ዘረፉ። የትግራይ ህዝብ አሁንም ችግር ላይ የዛሬ እኔ ልጅ ሆኜ ነው የማውቀው የዛ ነገር ጦርነት በደርግ ጊዜ አብርሃም፣ እኔ ገና ወጣት አፍላ ነኝ። በመኪና ሄደን ከገጠር ሄደን ልጆችን ሰብስበን ከጅማ አካባቢ ልሙ የምትባል ነገር አለች፣ ኢሰፓው ጠራኝና ገርም ነው ዘመን እኮ እዛኔ 3 ትግሬዎች ከኔ ጋር ኮንትራት ይሰሩ ነበር። እኔ ተጠርቼ ተነገረኝ እዚያቸው ሂደት ልሙ የምባል ነገር ምሳኬ ለምንድን ነው ዋድ ያሬድ አልኩኝ። ያሬድ ኢሰፓ ጸሐፊ ነው። ምንም አያገባም፣ እዛ ብቻ ገብታችሁ መኝታ ተይዘውላችኋል፣ እዛ ሂዱ። መጥቼ ነገርኳቸው። እነኚህ ደግሞ እዛኔ ስማቸው ማን ነው መሰለኝ፣ ገንጣይ አስገንጣይ፣ ዛሬ ወያኔ የሚባሉት ገንጣይ አስገንጣይ ይባሉ ነበር። ከዛ
ሄደን ለሊት እዛ አደረን። ምክንያቱን አናውቅም። ያደረንበት እንትን ራት ተሰጠንና የሆነ ሽሮ ነገር በልተን ከዛ ጠዋት 8-10 ሰዓት ላይ ጨዋታ ተሰማ። 50-50 እኔ 55 ሰው ነው ምናምን ጭኝ የመጣው በጭነት መኪና አምጥቶ ማከማቻ አለ ብልብሎ የምትበል ካጋሮ ወጣ ብላ ማሰልጠኛ እሚያጅብ አንድ ሴትዮ ልጇን አንድ ልጇን አስረክባ በቃ ኦፎና ስትሄድ መኪና ደግሞ ገይቷት ሞተች። እናቷን እንኳን እናቱን ያስከብር ተብሎ ተጠይቆ በፍጹም ተብሎ ልጁ ተይዞ ጦር ሜዳ ሄዲያ ሁሉ ህዝብ ያለቀው እዚህ በእነዚህ ሰዎች እንትን ነው። ይሄ ሁሉ በደርግ ያለቀው ዛሬም ይኸውና። ይሄ እኛ እንግዲህ እውነተኛ ደው ፈጣሪን የምለምን ሰው ወያኔን በእኛ ግፊ ሳይሆን እርስ በርሳቸው ተባልቶም ያልቋል። ልጆቻችን ጠቅላላ ወንድሞቻችን እህቶቻችንን ጨረሱ። እርስ በርሳቸው ተበላልቶ የሚያልቁ እነሱ አርጋቸው ለማሁን የትግራይ ህዝብ ያትረፍልንና ከቀሪው የኢትዮጵያ ህዝብ ጋር አንድ ላይ ተደምረን ያለውን ሀብታችን ለአፍሪካ መንበቃ። እንደገና ሌላ ምን ሰምቼ ነበር መሰለኝ ዛሬ ኢትዮጵያ እንትና ተቸግራ እንደረዳች እንግሊዝን አዎ ሊቢያን እንትንማ እንግዲህ ሳውዲማ እኔ ልጆኛ አባቴ ድሮ ለሐጅ ሲሄዱ በኃይለ ሥላሴ ዘመን እንትን ብር ይዞ ሄዱ ነበር ጭማሪ ብር ለነሱ እርዳታ ለሳውዲዎች። አዎ ዛሬ ደግሞ እኛ ተቸግረን ወደዛ ሄድን። እነሱ ደግሞ እንደዛ እንትናችንን ሁሉ ይህን ታሪክ ማንንገራቸው ታሪኩ ሁሉ ይመለሳል ይታየኛል የኢትዮጵያ ከፍታ ሁሉ። ስለዚህ ይህንን ተስፋ ጭንቅላታችን ውስጥ አድርገን ጠላቶቻችንን በጋራ አንድ ላይ እንትን ብለን አዲስቷን ኢትዮጵያ የበለጸገች በቃ ተረጂ ያልሆነች የምትረዳ ፈጣሪ ያሳየን እያልኩኝ ዛሬው እንግዲህ ይብቃኝ እዚሁ ላይ እንድሰናበት። ጤና ይስጥልኝ አብርሃም፣ በጣም ወድሃለሁ። እሺ ጋሽ ሐሰን ሹክራን ብለናል እኛም። እሺ መልካም ቀን። ከአድማጭ በፊት ሳነሳው ወደ ነበር ሐሳብ ልመለስና ከነዚህ ሳቢዎች ልንወጣ ይገባል። ምክንያቱም በራሳችን ልንቆም በራሳችን አስተሳሰብ ልንቆም ይገባል። እንደ ሰው ተፈጥረናልና ሰው ሆነን ልንኖር ይገባል። ፈጣሪም ወደዚህ ምድር ያመጣን ሰው ሆነን እንድንኖር ነው። አንደኛው ሰው ሆነን የምንኖርበት ተስፋ ያለን ሰዎች ስንሆን ነው። ተስፋ ያለ ሰው ለሌሎች ተስፋም ይሆናል። ለዛም ነው በአንዳነት ግን ተስፋ የለውም። ሆዱን ብቻ ነው የሚሞላው። የሚታየው ሆዱን መሙላት ብቻ ነው። ባሪያ ነው፣ የነገሮች ባሪያ። አንዱም በዚህን በመሬታችን ላይ በኢትዮጵያ ላይ ሁሌ ከጦርነት እንዳንወጣ የሚያደርገው ያዩት ነገር አለ። እንደምንለው ታሪካዊ ጠላቶቻችን አሉ፣ ያለንበት የመልክዓ ምድር አቀማመጥ አለ፣ ብዙ ነገሮች አሉ። ከዛ ባለፈ ግን እኛም ለባንዳነትና ለማስመሰል ህይወት ራሳችንን ከሰጠንበት ልንወጣ ይገባል። ይህን ሲሆን አገራችን የሰላም ምንጭ የሰላም መሰረት የሆነውን ነገር መገንባት እንጀምራለን። እኔ ለወንድሜ፣ ወንድሜ ለእኔ፣ እርሱ ለእኔ፣ እኔ ለእርሱ እያለን በምንኖር ሰዓት እንደ ሀገርም ይህን ስናደርግ እርስ በርሳችን እየተጠባበቅን እርስ በርሳችን እየተጋገዝን ስንኖር ተስፋችን ከምንም በላይ የጨለመው ተስፋችን ይበራል። ማዕድናቱ መገኘቶቹ ብቻ አይደለም፣ ማዕድናት የሌለባቸው ምንም ማዕድን የሌላቸው ሀገራት ተነጥቀው ሄደዋል። ለምንድን ነው ብለን ስንል ተስፋቸውን የማደግ ተስፋቸውን የነገ ብሩህ ተስፋቸውን በመስራት ስላመጡት ነው። የእኛ ደግሞ አንዳንዴ ማዕድናቱ ወይም ደግሞ በረከቱ መርገም የሆነብን በተለይ ዲሞክራቲክ ሪፐብሊክ ኮንጎ እንደዛ ትባላለች። ከአድማጭ በኋላ ይህን ሀሳብ መለስበታለሁ። መስመሩ ላይ አድማጭ አለኝ። ሄሎ አድማጫችን። ሄሎ ታሚ፣ እንደምን አለሽ? ማርቲ ሰላም ነው? እግዚአብሔር ይመስገን። እንኳን አደረሰ ታሚ። እንኳን አብሮ አደረሰን። ያው ሰሞኑን ተባብለናል ብዬ ነው እንደው ይገባኝ። ሰላም ነው? ሁሉ ሰላም? ሰላም ነው፣ ሰላም ነው፣ ሁሉ ሰላም ነው። እንግዲህ ለመላው የአዋሽ አድማጮች ቤተሰቦች፣ ለመላው የኢትዮጵያ ሕዝብ ጀግናው መከላከያ ሰራዊታችን ለጥምር ኃይሉ በሞቱ ለእኛ ህይወት የሰጠንን ዛሬ በዓልን እንድናከብር ያደረገንን በቅድሚያ እንኳን አደረሳችሁ ማለት እፈልጋለሁ። እሺ።
እንግዲህ ከዛ በመቀጠል ታሜ እንግዲህ ያገራችን ያው በመጥ ላይ ነበረች አሁን የመዋለጃዋ ሰዓት እንደደረሰ እንገምታለን ሁላችንም ጣላቶቻችን ያው ጩኸታቸው እየበረከተ ነው ምክንያቱም ትንሽ ክንዳቸው ሲበረታ እንደ ቁሳቸዋለን ማምለጫ ይላችሁም የሞቱትን እንኳን ነከለ ያስጥሏቸውም ሲሉ የነበሩ ሳዳማ ያስጥላቸውም እዛ አድባሬ የሞቱትን እንኳን እኔ አምሯቸው ማይሄል እንደተነካ በዚህ ነው ይገባል ሲሉ የነበሩ ዛሬ ደግሞ ያለምንም ነገር በቃ እኛ ሰላም ነው የምንፈልገው ድሮም ለሰላም እያሉ ያው ውሸት የማይሰለቻቸው በቃ እኔ አንዳንድ ጊዜ በጣም እኔ እንደው የነሱ ውሸት እውነት እየመሰላቸው የሚተርፉት ነገር ያው ለውድቀት እንደጣላቸው ማለትም እግዚአብሔር ትዕቢተኛን ይጠላል ትዕቢተኛን ያዋርዳል እና ቃሉ እንደተፈጸመባቸው እረዳለሁኝ አዎ ስለዚህ እኛ ኢትዮጵያውያኖች ያው እግዚአብሔር ብሩህ ዘመንና ብሩህ እንትናም ተወለናል ተስፋችን እግዚአብሔር ነው እና ደግሞ ህዝቦቻችንም ናቸው ስለዚህ ያንን ተስፋ እያደረግን አንድነታችንን አጠናክረን ለኢትዮጵያ ብልጽግናና የጋራ አንድነት መገስገስ አለብን እኛ ወደዚህ ምድር ስንመጣ ታሜ እግዚአብሔር ለዓላማ ነው ያመጣን ዓላማችን ሰርተን መፈታችንን አስርተን መሄድ ይገባናል ትክክል ይህን ምድር ደግሞ ተጠብቋትና ተንከባከቧት ዘንድ ነው ያለው እግዚአብሔር ስለዚህ ይህን ምድር በመጠበቅ እና በመንከባከብ ትውልዱ የሚያርፍበት ከልመና የሚያርፍበትን ያው እግዚአብሔር ብሩህ አእምሮችን ሰጥቷቸዋል ለኢትዮጵያውያን እነዛ ብሩህ አእምሮች ለኢትዮጵያ ሳይሆኑ አሜሪካ ምዕራባውያን ያው እንግዲህ እየወሰዱብን ተቸግረናል ብዙ ሰዎች ብዙ ሀብት አለን ውጭ የውጭዎች የሚጠቀሟቸው አሁንም እግዚአብሔር ደግሞ ታናናሾችን በቴሌቪዥን ስስተማ የአንድሮይድ ምናምን ላይ አነጋጋሪ አስደናቂ ልጆች ደግሞ እግዚአብሔር እያፈለቀ ነው እነዛ በሀገር ፍቅር ስሜት በቃ አለ አይደል እንዴ በሀገር መውደድ ያው ውጭ ያሉትም በቃ እየተሰለሰሉ ነው ስለዚህ ኢትዮጵያን ወደ ከፍታዋ ያመጧታል በእውቀትም ትልቁ እውቀትና እግዚአብሔርን መፍራት ነው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል አይደል ትልቁ ስለዚህ እግዚአብሔርን መፍራት ለምድራችን ጠቃሚ የሆነ ነገር በመስራት አሜ ጠላቶቻችን እኛ ምድራችንን ከምናውቃት በላይ እነሱ ያውቁናል ምድራችን ምን ያህል የተባረከች ምድር እንደሆነች በከርሰ ምድሯ ምን ያህል ሀብቶች እንዳሏት እነዛ እኮ ጨርሰዋል ነጥፈዋል አይደለም እንዴ ስለዚህ ኢትዮጵያን ይፈልጓታል ሳይወዱም በግድ ይፈልጓታል ኢትዮጵያን ማጣት አይፈልጉም ስለዚህ ያላቸው አማራጭ አንድና አንድ የኢትዮጵያን ሐሳብ መተግበር ነው ምክንያቱም ያው ያኛው ሽፍታው ቡድን ባንዳው ቡድን መቼም ባንድነት ያው ከዘር ይተላለፋል አያቶቻቸው ቅድሚያቶቻቸው እንዲህ ባንዳ ነበሩ አገር ሲወጉ ነበር ዛሬ የተወሰኑት ማለት ነው አሁን ተራር ላይ ያሉት እዛ ጥሻ ይገቡና ያዙኝ ልቀቁኝ የሚሉት እና ባንዳነት በዘር ይጋባልና ያው መሻገር አይችሉም ያ ልጆች አሏት ምርጥ ልጆች አሏት እግዚአብሔር ቅሬታዎችን አስቀምጧል ስለዚህ ተሻገራለች ህዝባችን አንድነት ተያይዘን እጅ ለእጅ ቀሪው ዘመናችንን አንድም የጥይት ድምጽ የማይሰማበት የእናቶች ለቅሶ የማይሰማበት የአባቶች እንባ የሚታበስበት ህፃናት ያለ ወላጅ የማይቀሩበት የህፃናትን እንባ የሚታበስበት ምድር ትሆናለች እግዚአብሔር ከኛ ጋር ነው እናሽ እያሸነፍን ነው ይህንን ስንል ደግሞ በስጋችን ተደግፈን አይደለም ተስፋችንን እግዚአብሔርን አድርገን ነው እግዚአብሔር ያሻገረናል የምድራችንን በረከት እኛ ኢትዮጵያውያን እንበላዋለን አሜን እሺ የሚታይ እርዳታ እየሰጡን የማይታይ ሀብታችን የሚበዘብዙትን እጃቸውን እግዚአብሔር ይቆርጣዋል እሺ እና እግዚአብሔር ኢትዮጵያን ያሻግራታል እግዚአብሔር ኢትዮጵያን ያለመልማታል ወደ ከፍታዋ ያወጣታል ኢትዮጵያ በመጽሐፍ ቅዱስ 46 ጊዜ በላይ ተጽፋለች እንጂ አሜሪካ አልተጻፈች እሺ ስለዚህ እኛም ከህዝባችን ጋር እጅ ለእጅ ተያይዘን ኢትዮጵያን ወደ ከፍታዋ እናመጣለን እግዚአብሔር ወዳየልን እንገሰግሳለን አዋሾች ዘመናቸው ይባረክ ለመላው የአዋሽ ክሩ ለመላው የአዋሽ አዳማጭ ቤተሰብ እንኳን ለ2015 ለብሩህ
ዘመን አሸጋግራችሁ ማለት ወዳለሁ። እግዚአብሔር ይባርካችሁ። አሜን። እሺ መልካም ቀን። እሺ እሺ ማርቲ መልካም ቀን ይሁንልሽ። እሺ ሌላ አድማጭ አለ? እሺ መስመሩ ላይ ሄሎ አድማጫችን። ሄሎ ሰላም ታሚ እንደምን አረፈዳችሁ? ዴቮ እንዴት ነህ? ሰላም ነው? እግዚአብሔር ይመስገን። እንኳን አደረሳችሁ። እንኳን አብሮ አደረሰን። እንዴት ነህ? እግዚአብሔር ይመስገን። ሁሉ ሰላም? ሁሉ ሰላም ነው። ሁሉ ሰላም ነው። አንተ ጋር ሰላም ነው? ሁሉ ሰላም። እሺ ምን እንስማ? እሺ አመሰግናለሁ። በቅድሚያ ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እንኳን አደረሰ ማለት ፈልጋለሁ። ያባነሳው ርዕሰ ጉዳይ ላይ ተስፋ እንትን ብላለና እኛ ሁሌም ኢትዮጵያውያን ተስፋ የህይወት ስንቅ ነው ይባላልና በተስፋ ነው አድሮንም መሽቶ ሲነጋ ተስፋ ይዘን ነው የምንንቀሳቀሰውና እኔ ቀሪውን እንደ ለኢትዮጵያ ሕዝብ የምመኘውና እኔ የምመኘው ተስፋ ነው። ምክንያቱም እናድጋለን ብዬ ነው ተስፋ የማደርገውና አዲሱ ዓመት የሰላም የጤና የፍቅር የአንድነት የመተሳሰብና ገንጣይ አስገንጣይ የሚጠፋበት ነጻ ወጪ ባዮች የሚከስሙ በት አመት እንዲሆንልኝ እና ቀሪው የኢትዮጵያ ህዝብና በተለይ ወጣቱ ትውልዱ ሁሉ እድገት ናፋቂ ትውልድ እንዲበዛ ብለን የምንፈልገው ኢትዮጵያውያን ከፍ የምትልበት አመት እንዲሆን ተስፋ አድርጋለሁ እና እኛ ኢትዮጵያውያን ተባብረን ተረጋግሰን ማደግ እንደምንችል ብዙ ማሳያዎች አሉን እና እችን ሀገር እንደው በእኛ እጅ ላይ ነው ያለችው እና እችን ሀገር እንደው ለማሻገር ከፈለገን ሰላማችንን ምርጫ አድርገን ሁላችን እጅና ጓንት ሆነን የምንሰራበትን እድል እናመቻችላለሁ። አዲሱ አመት የሰላም የጤና የፍቅር ይሁንልን። እግዚአብሔር አምላክ ሀገራችንና ህዝባችን ይባርክ። በተለይ አዋሽ እንደ ድልድይ ሆኖ እኛን ከመንግስት ጋር የሚያገናኝ የሬዲዮ ጣቢያ ነው እና የእሱን መድገት በጣም የምመኘው ነው እና ሁላችሁንም ዝግጅት አዘጋጅት በሙሉ እንኳን አደረሰን እንኳን አደረሳችሁ ማለት ፈልጋለሁ። አመሰግናለሁ። ታምኔ በጣም በጣም እናመሰግናለን። እንኳን አብሮ አደረሰን ዴቮ። መልካም አዲስ አመት ላንተም፣ ረጅም እድሜ ጤና ሰላም ይሁንልክ። መልካም ቀን መልካም ቀን ዴቮ። መልካም ነው። ልክ ነው። ቅድም ከአድማጮች በፊት ያነሳሁት ሀሳብ ስናመጣ ዲሞክራቲክ ሪፐብሊክ ላይ ብዙ ሀብት አላት ግን ሀብቷን ለመብላት መርገም ነው የሆነባት። የእኛም ሀገር ላይ እንደዚህ ብዙ ሀብት አለን፣ ሀብቱ ግን ለግጭቶች ለዜጎች መጥፋት ምክንያት የሆነው ትልቁ ነገር የሀብቱ መኖር ሳይሆን የአእምሮ መበልጸግ ነው፣ የልብ መበልጸግ ነው። አእምሯችን ከበለጸገ ልክ እነ ሲንጋፖር ብናያቸው ሌሎች ሀገር ምንም ማዕድናት የሌሉት እጅግ ነጥቀው የሄዱበት አእምሮ ነው። አእምሮ መፈወስ መቻል አለበት። አእምሮ ለመፈወስ ተስፈኛ ሰው ደግሞ ስንሆን እውነተኞች ልንሆን ይገባል። በየትኛውም ማስመሰል መውጣት መቻል አለብን። ምሳሌ እኔ እዚህ ጋር ተስፋ ብዬ አውሪቼ ወስወጣ ግን የምሰርቅ ሰው ከሆነ እሱ ዋጋ የለውም። ይሄ ነገር ነው ብዙ ኢትዮጵያን ወደ ኋላ የጣላት። የምንናገረውን የማንኖር መሪዎች፣ የማናደርገውን በሪፖርት ብቻ የምናቀርብ፣ ያልተደረገውን ሆኗል የምንል፣ በሌሎች ስቃይ የምንደሰት፣ በንግዱ ዓለም ውስጥ ያለን የምናተርፍ፣ ምክንያቱም የተበላሸን ዕቃ አልተበላሽም ብለን ኤክስፓየር ዴቱን ወይም የኤክስፓየር የሚበላሽበትን ቀን ለውጠን የምንሸጥ፣ በሌሎች ስቃይ እኛ የምንደሰት ሰዎች ማለት እነሱ ነው። ያልተገባ ነገር ቀላቅለን የምንሸጥ ሲሆን፣ ያልተገባ ትርፍን የምናገኝ ስንሆን በሌሎች ስቃይ። ምክንያቱም አንድ የመንግስት ሰራተኛ ብሩን እንዴት እንደሚያመጣው ያውቃል፣ እንዴት እንደሚያብቃቃው ያውቃል። በጣም ተጨንቆ ነው ያለው። በዛ ላይ ደግሞ የተበላሸ ነገር ስንሸጥለት ደግሞ ምን ያክል ስቃይ እንደሆነ እሱን መመልከት እንችላል። ስለዚህ ለተስፈኛነት መጀመሪያ እውነተኛነት ያስፈልግ። እውነተኛነት ደግሞ ፈጣሪ አላህን መፍራት ነው። እኔ በቀን 5 ጊዜ ብሰግድ፣ ዱዓ ባደርግ፣ ዘካ ባደርግ እሱ አይደለም እውነተኛ አላህ ልብና ኩላሊትን ውስጥን ጭምር ዘልቆ ያያል። አንድ ቀን ደግሞ በዛች ቀን ደግሞ እያንዳንዷን ነገር ቆጥሮ ይጠይቀኛል። እግዚአብሔር አምላክ እንደዛ ይጠይቀኛል። ስለዚህ እውነተኞች ልንሆን ይገባል ነው። እውነተኞች ስንሆን ተስፈኞች እንሆናለን ነገ። ምክንያቱም ተስፋችን የምድር ብቻ አይደለማ የምንኖረው። እዚች ምድር ላይ ብንኖር 80 ዓመት ነው የምንኖረው። ከዛ ባለፈ ድካም ነው። ከዛ ባለፈ ደግሞ ሞት አለ። ከሞት በኋላ ደግሞ እኛ ኢትዮጵያውያን ነን፣ አማኞች ነን፣ ሙስሊምም ሆነን ክርስቲያንም ሆነን ሌላም በሌላም ዋቀፈታም ብናመን የምንጠየቅበት ቀን እንዳለ፣ በፈጣሪ ዘንድ የምንቆምበት ቀን እንዳለ እናምናለን። ስለዚህ ያን ቀን ምንድን ነው እጆቻችን ይዘው የሚቀርቡት? ያን ቀን ይዘን የምንቀርበው ነገር ምንድን ነው? ምናልባት ይህን ሳወራ ሞኝነት ሊመስላችሁ ይችላል። አዎ
ይህንን በመጣላችን ይህንን እሴታችንን በመጣላችን ነው፣ ፈጣሪ መፍራትን በመጣላችን ነው እርጉዝ ሴት ተቀዳ ሕፃኗ ወጥቶ እንዲገደል የተደረገው። ሰው እንደ በቆሎ በእሳት ሲጠበስ ያየ ነው። ሰው በአደባባይ ተዘቅዝቆ ሲሰቀል ሌሎቻችን እንደ ትርኢት ያየ ነው። ምን ስለጣልን? መንፈሳዊ እሴታችንን ስለጣልን ነዋ። ልብ በል እያደመጥከኝ ያለ በየትኛውም ቦታ ላይ ያለህ ወገኔ፣ መንፈሳዊ እሴትን ከጣልክ ከአውሬም የበለጠ የከፋ ነው የምትሆነው። መሞትህ አይቀርም፣ ማለፍህ አይቀርም። ዛሬ ሊሆን ይችላል የምትሄደው። ስለዚህ ዛሬ ስትሄድ በፈጣሪ ፊት መቅረብህ አይቀርም፣ አንድ ቀን መቅረብህ አይቀርም። ስለዚህ የምትኖረው ኑሮ ምን ልናስተካክል ይገባል። እየሰማሽኝ ያለሽ እህቴ ልትኖቻለሽ፣ በየትኛውም ሁኔታ ውስጥ ከታች ታችኛው ምን ልዩነት ይኖራል? ሊስትሮም ፕሮፌሰርም ለእኔ እኩል ነው፣ የስራ ዘርፍ ነው። የታችና ኦርደር የሚል ነገር የለም። ሁላችንም አስፈላጊዎች ነን፣ ግን በተሰማራንበት ዘርፍ ውስጥ ግን ምን ያክል እውነተኞች ነን? ምን ያክል ለነገ ተስፋችን እውነተኛ ሆነናል? ታማኝ ሆነን እያገለገልን ነው እየሰራን ነው ያለ ነው? እሱን ልናመጣ ይገባል። እነሆ አስርቱ የስኬት ምክንያቶች፣ እነሆ የመበልጸጊያ ምክንያቶች፣ የሌብነትን ነገር በአቋራጭ የመክበርን፣ በሌሎች ስቃይ የመክበርን ነገር በዚህ ዓመት ላይ በ2015 ላይ ልናቆመው ይገባል። ቴክኖሎጂን ስልጣኔን አብረን ስናዋቅር በዛ ውስጥም ደግሞ ተስፋችን ይዘን እንሄዳለን። ትልቁ ተስፋችን የፈጣሪ ተስፋ ነው። ብዙ ጨለማዎቹ 2014 ያሳለፈን እኮ ፈጣሪ አምላክ ብዙ የጨለሙ ብዙ አናልፋቸውም ያልናቸውን ነገሮች ነው ያሳለፈን በእኛ ታሪክ ውስጥ እንደ ሀገርም በሆነ ውስጥ ለነገም ተስፋችን እሱ ነው። ስለዚህ ተስፋችንን ስናድስ የፈጣሪ መፍራታችንን መንፈሳዊ ሴታችንን ልናዳብረው ይገባል ነው። ከዚህ ውስጥ አንዱ ተስፋ ነው ነው እውነተኛ መሆን ነው ነው ከማስመሰል ከባንዳነት ስሜቱ ልንወጣ ይገባል ነው። የምናምንበትን ነገር መጀመሪያ የምንሰራውን ነገር ልናምንበት ይገባል፣ ልንወደው ይገባል። አይ እኔ ምን አገባኝ ብር እስካገኘው ድረስ ሌሎች እየተሰቃዩ እኔ እስከ ሆዴ እስከ ሞላ ድረስ ብለን ህሊናችን ከመርፌ ቀዳዳ ባነሰ የጠበበ ከሆነ እሱ ከባድ ነው የሚሆነው። ምክንያቱም ዛሬ የብዙዎች መፈናቀል ዛሬ በሰሜኑ ክፍል አጠቃላይ በአገሪቱ ውስጥ ብዙዎች ሰላም እየኖሩ ባሉበት ድንገት መጥተው ሰዎች ሲታረዱ ድንገት መጥተው ሲፈናቀሉ ድንገት መጥተው ትላንት ሰዎች ይረዱ የነበሩ ዛሬ ድሃ እንዲሆኑ ያደረጉት ህሊናቸው ከመርፌ ቀዳዳ እጅግ የጠበበ ሰዎች ናቸው። ተስፋ የሚያደርጉት የሌለ በሌሎች ሀሳብ ተገዝተው ያሉ ለሆዳቸው ያደሩ ሰዎች ባንዳዎች በብዙ ራሳቸውን ብቻ የሚመለከቱ ለሌላው ሰው ደንታ የሌላቸው እነዚህ ሰዎች በ2015 ላይ እነዚህን ሰዎች ምን ልንታገላቸው ይገባል? ልናቆማቸው ይገባል። ስናቆማቸው ግን እኛ ከዛ አው ከንኑ ንጹህ ሆነን ነዋ። ከቆሻሻው መጀመሪያ ራሳችን እናጸዳለን። ተስፈኞች ስንሆን ሊያቆሽሹን የሚችሉት ነገሮች ምንድን ነው ብለናል? ሌብነት፣ ባንዳነት፣ አስመሳይነት፣ ሸንጋይነት፣ ቂመኛነት፣ ተንኮሌ እነዚህ ከአእምሯችን ልናርቃቸው ይገባል። አቦ አልገባሽም ልትለኝ ትችላለህ። ታክሲ ውስጥ ሆነ እስቲ ገብቶክ አንተ በጣም አራዳ ሆነ አጭበርብረ ያመጣው ብር ምንድን ያደረገልህ? ታወጠዋል። እውነቴን ነው ምን ለምትሰማኝ ወገኔ ሆይ ታወጠዋል። የሰበሰብከውን ሀብት ለኩላሊት ህመምተኛ ሆነ ወይ ደግሞ በስኳር ተይዘ ታይላንድ ምናምን እያልክ ታወጠዋል ብሩን። ወይ ደግሞ ሳታየው የሆነ ቀን ደግሞ ፍትህ ይመጣና ያራግፋል። በትክክል አልሰራማ በሀቅ የሰራት በሀቂቅ የሰራትን ነገር ፈጣሪም ጥበቃ ያደርግልሃል። ዋጋም የተረፈ ነው፣ ሰላምም የተረፈ ነው። ስለዚህ ከሌብነት 2015ን ሌብነትን አገልግሎትን የምትሰርቅ ሰዓትን የመንግስትን የስራ ሰዓት የምትሰርቅ መንግስት ትሰራለህ ብሎ ባስቀመጠ ቦታ ላይ የማትሰራ ዘመድ አዝማድህን የምትሰበስብ ነቃ ልትል ይገባል። ልነቃ ይገባል። ይህንን ትተን በትክክለኛው በእውነተኛው በሐቂቁ መንገድ በእውነተኛው መንገድ ልንሄድ ይገባል። እውነተኛ ስንሆን ያኔ ተስፋችን ይለመለ። እንዲሁ ኢትዮጵያ ተስፋ አላት። አዎ ኢትዮጵያ በፈጣሪ እርዳታ ትሻገራለች። የምትመጣዋ ኢትዮጵያ ግን እነዚህ ነገሮች የምታስተናግድ አይደለችም። ዛሬ ልናራግፈው ይገባል። የሆነ አጀንዳ ይዘክ በአስመስለክ ሸንግለክ የምትኖረው ነገር ይብቃ። እውነተኞች ልንሆን ይገባል። ቀደምት አባቶቻችን ለሚዛናቸው እንኳን በጣም ይጠነቀቁ ነበረ። በሱቅ ላይ ለሚነግዱ ሸቀጥ ሱቅ ላይ ለሚነግዱት በጣም ይጠነቀቁ ነበረ ለሰው። እንደው ምን ያደርጋሉ?
ከነሱ እንደውም ይመርቃሉ። ለላይ ለተቸገረ ለዳ ይራሩ ነበር ያካፍሉ ነበር በጎ ጎናቸውን ስናነሳ ያንን በጎ ጎናቸውን ዛሬ እንዳልኳችሁ ነደጋግሜ ሁሉ የምነግራችሁ ነው 200 300 ከከተማ ወጣ ብላችሁ የማታቁት አርሶ አደር በቋንቋንቋን የማትግባቡ እንዴት ነው የፈጣሪ እንግዳ ነክ እኮ አንተ በረከቴ ነህ ብሎ የሚያስተናግደን መኝታውን ለቆ የሚያስተናግደን ይህንን እሴታችንን ልናመጣው ይገባል። ከቴክኖሎጂ ጭምር ጋራ ይህንን የጠነከረ የዳበረ እሴታችን ስና ኢትዮጵያ ጠንክራ ትወጣለች። የሌሎችን ቆሻሻና የሚያዘቅጥ አሰሳሰብ ልጆቻችንን ከንቱ የሚያደርግ ዛሬ ሌባ የሚያደርገን በጣም ሰልጥነን ታዋቂ ሆነን ነገር ግን ስብናችን የወረደብን ልንተካከል ይገባል። ልንጸልይ እንችላለን፣ ገዳማት ልንሄድ እንችላለን፣ ግን ልባችን የሚያይፈጣሪ አለኮ ልባችን ልናነጻው ይገባል። በምን ተስፈኞች ነን ብለን ስንል ኡነተኞች ልንሆን ይገባል ነው። ለምን ሰጠው ሰርቪስ ለምናገኘው አገልግሎት እኛ ደስተኛ ሆነን እንደምንፈልገውን አገልግሎት በገንዘባችን ሳይሆን መብታችንን ጠይቀን የምንጠይቅ ልንሆን ይገባል ነው። መብታችንን አውቀን ግዴታችንን አውቀን የኛ ከኛ የሚጠበቀው ነገር ልናደርግ ይገባል። ይሄ ደግሞ መንፈሳዊ ሴታችን ሲስተካከል ነው። ከዛ ፍልስፍናውን በሉት ቲዮሪውን በሉት ይሄንን ከምን ጋር አዋሃደን ስናመጣው ከራሳችን ጋር። አንድ ሰው እኮ ከውጭ የመጣ ልብስ ቢመጣለት በራሱ ልክ ነው አይደል ያስጠብበዋል፣ በራሱ ልክ ነው የሚለብሰው። ከሱ ሰውነት ከሱ ቅርጽ ጋር ውጭ አንዳንድ ሰው አይታችሁ ይሆናል መንገድ ላይ አይደል በጣም ወፍራም ሰው የሆነ በጣም ጥብቅ ያለ ልብስ ሆዱን ቦርጩን አውጥቶት ዝብርክርክ በቃ ዝርክርክርክ ብሎ የሚሄድ ሰው አይታችሁ ያ አይነት ህይወት ይብቃን ነው። በራሳችን ልክ አድርገነው ማለት ከሌሎች ዓለማት ተለይተን አንኖርም። እርግጠኝ በእውነት ነው ዓለም አንድ መንደር ሆናለች። ነገር ግን የሌሎች ርካሽ አስተሳሰብ ግን እኛ ዘመናዊነት ነው ብለን የሌሎች ርካሽ የሌሎች የጨለመ የቆሸሸ አስተሳሰብ አስተናጋጆች መሆን የለብንም ነው። አስተሳሰባችን በመንፈሳዊ ሴታ ሊስተካከል ሊጸዳ ይገባል ነው። በኋላነት ይመለከተኛል የሚል ትውልድ የሚፈጠረው መንፈሳዊ ሴቱ የተስተካከለ ነገን በተስፋ የሚጠብቅ እውነተኛ የሆነ ማህበረሰብ ሲፈጠር ነው። ነገ ተስፋ የሌለው ሰው የሌሎቹንም ሰው ተስፋ ያጨልማል ማለት ነው። ሰው እንደ በቆሎ ሲጠበስ ሲያይ እንደ አንድ ላይክ እና ሼር አድርጎ የሚያደርግ ማህበረሰብ የተፈጠረበት ነው። ሰው ሲቃጠል ሰው ሲዚል ላይክ በላይክ እና በሼር በማጋራት ፖስት በማድረግ ፌስቡክ ላይ ይሄ አይነት ማህበረሰብ ሊወገድ ሊበቃ ልንለው ይገባል። ምን በማድረግ እኛ ይመለከተናል እያንዳንዷ ጉዳይ የሀገራችን የወንድሜ ጉዳይ ይመለከተኛል ነው። መንፈሳዊ ሴታችን ያ ነው ማለት ነው። በእኔ ሊደረግ አልፈልገውም በሌሎች ላይ አለማድረግ ማለት የእሱ ጉዳይ የእኔ ጉዳይ ነው ማለት ነው። ይህንን እሴት ልናዳብረው ይገባል እንጂ የእኔ መጾም የእኔ መጸለይ አዎ ለመንፈሳዊ አቅም እንዲኖረን መንፈሳዊ ስርዓታችን አላህ እንደሚለንም እግዚአብሔር አምላክ እንደሚለንም ህግጋቱን መጠበቅ ፍቃዱን ማድረግ ይጠበቃል። ነገር ግን ከዛ ባለፈ ግን ሆነን ልንገኝ ይገባል ነው። ምክንያቱም እሱ ድርጊታችንን ሳይሆን ልባችንን ስለሚመለከት ስራችንን ስለሚመለከት። አስመሳይነት ማለት ብርቱካን ሆኝ ብርቱካን ሳልሆን እኔ ሆምጣጤ መጣ እኔ ብርቱካን ነኝ ብትለይ ልትመስል ትችላለች፣ ግን ስንቀምሳት ሆምጣጤ ናት፣ ትቆመጥጣለች፣ ትመራለች። እኔ እንዲህ ነኝ ብለን ግን የሚመር ህይወት ለሌሎች የሚመር ለሌሎች አለመኖር፣ ለሌሎች መፈናቀል፣ ለሌሎች መጎሳቆል፣ ለሌሎች ድሃ መሆን፣ ለሌሎች መሞት ምክንያት የምንሆን ከሆነ ውሸት ነው እየኖርን ያለ ነው። ስለዚህም ነው እንደ ሰው ተፈጥረናል። እውነተኛውን ኑሮ ኖረን እውነተኛውን ሞት እንድንሞት ያስፈልጋል። ያ ደግሞ ተስፋ ያለው ሰው ነው። የትኛው ተስፋ? በዚህ ምድር ሲኖር ነገ የተሻለ ቀን ይሆናል፣ በሚቀጥለው ዓለም በፈጣሪ ፊት ያለ ህፍረትና ያለ መሸማቀቅ እቀርባለሁ፣ ለምን እዚህ ምድር ላይ የእርሱን ሀሳብና እንደ ሰው ፈጥሮኛል እንደ ሰው ኖር ያለው ብሎ የሚያስብ ሰው ሲሆን ነው። እንደዚህ እንላለን እንግዲህ ሁልጊዜ በእኔ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ በእኛ ሊደረግ የምንፈልገው ለሌሎች እናድርግ። ለሌሎች መኖር ምክንያት መሆን ካልቻለ ለሌሎች አለመኖር ምክንያት ግን
እንዳን ሆነ እንላለን። እስከዚህን ሰዓት ድረስ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። እንደተለመደው ሁሌም እንደምንላችሁ እንግዲህ በእኛ ሊደረግ ማንፈልገውን በሌሎች ላይ አናድርግ እንላለን። ለኛ ሊደረግ ምንፈልገው ለሌሎች እናድርግ እንላለን። ዛሬ ባወራነው ርዕስ መሰረት ተስፋ ነው። ተስፋ ደግሞ ለመሆን ተስፈኞች ለመሆን ደግሞ እነተኞች መሆን አለብን። ዝም ብለን በባዶ ተስፋ ሳይሆን እየሰራን እየጣረን ሲሆን ነው ተስፋን ማድረግ የምንችለው። ምክንያቱም አማኞች ነን ካልን እምነት እና ስራ የማይለያዩ ሁለት የአንድ ሳንቲም ሁለት ገጽታዎች ነን። እግዚአብሔርን እናምን ፈጣሪን እናምን አላህን እናምን ከሆነ እምነታችን በስራ ነው መግለጽ ያለብን። ልክ ቅድም እንደገቡት አድማጫችን አይነት ማለት ነው የወደቀ ሲያገኙ ያው እንዳደረጉት እና እንደዚህ ነው። በእኛ ሊደረግ ማንፈልገውን ስንል ፈጣሪ እኛ ላይ ክፉ እንዲሆንብን አይፈልግም፣ ሌሎች ሰዎችም ላይ ክፉ አናድርግ ማለት ነው። እምነታችን ያ ነው። እምነታችን በስራ የምንገልጥ መሆን አለብን እንላለን። ለተሰጠን ስራ ደግሞ ታማኝ ሆነን ለተዘማራንበት ስራ ሁሉ ታማኝ ልንሆን ይገባል። ቅድም እንዳልኳችሁ ነው፣ ሙስሊም ከሆንን በቀን አምስቴ ሶላት ስናደርግ ፈጣሪ ሶላታችንን ሳይሆን የእኛን ልባችን ይመለከታል። ድርጊታችንን ሳይሆን ይመዝነዋል። የስራችን ውጤት በልባችን ውስጥ ቂም፣ ጥላቻ ውስጣችን ቆሽሾ ተንኮል ይዘን የምናደርገው ነገር ሁሉ ዋጋ የለውም። ልንጠነቀቅ የሚገባ ያንን ሁለቱ ሲሆን ግን ጸሎታችንም በቤተ ክርስቲያን አውደ ምሕረትም ላይ ሄደን ስንጸልይ ልባችን ከክፋት ከጥላቻ የነጻ ሊሆን ይገባል ማለት ነው። ያንን ይዘን የእርሱን እርዳታ ከፈለግን እርሱ ይረዳናል። በተሰማራንበት እሱ ነው። እኛ ኢትዮጵያውያን ነን። ኢትዮጵያውያን ደግሞ ቅድመ ታሪካችን መንፈሳዊ ሴት የጠነከረ ባህል ያለን የዳበረ ነገር አለን። ይህን ስንል ክፉ ዛሬም አንድ ሰው መልካም ነገር አለው፣ ደካማ ነገር አለው። ግን ከመልካሙ ነገር እንጀምር። ትናንትን ዛሬ መኖር አንችልም። ዛሬን ደግሞ ትናንትና እናንተተን ዛሬ እንኑሮ ብንል አይቻልም። ከትናንትና በጎ ነገር ግን ለዛሬ ህይወታችን ልናደርገው ይገባል። ለነገ ደግሞ ዛሬ የምንሰራው ስራ ለነገ ተስፋችን ነው። ያ ደግሞ ትልቁ ፈጣሪ የሰጠን ሰውነት ህሊናችን እንጠቀም። ህሊናችንን ከክፋት ከጥላቻ እና ከባንዳነት ከሌብነት ከማስመሰል ከተንኮል እናርቅ እንላለን። ሰዓታችንን ጨርሰናል። መልካም ጊዜ። ሰላም ዋሉ።